አምላካችን ይሁን እንደ እግዚአብሔር ያለ ማንም የለም ሃሌሉያ ስምህ ይባረክ አባቶይ እናመሰግናለን ስለዚህ ቀን ደግሞ እናመሰግናለን ምህረትህ ስለበዛ ደግሞ ዛሬ በዚህ ስፍራ ላይ ሆነን ስላንተ እኔና ወገኖቼ በዚህ ስፍራ ላይ ቃልህን ምሪትን ልንቀበል አቀም ስለሆንከ ነገሮችን ሁሉ ስላመቻቸ የሚይዙን ነገሮች እንዳይዙን ስለሆኑ ተፈተን በፊትህ ስለመጣን እናመሰግናለን ቸርነትን ሁሉ በህይወታችን ያደረከ አንተ ነህና ተባረክ እናመሰግናለን ስለ ጥበቃህ ተመስገን ስለ ልጆች ተመስገን ስለ ወላጆች ተመስገን ስምህ ይባረክ ኢላ ሮፓ ካሼላ ካላፑራ የእግዚአብሔር ያምላካችን ስም ለዘላለም ይባረክ የረዳን ጌታ እግዚአብሔር ይባረክ አባታችን ህይወት የሰጠን ጌታ ስሙ ይባረክ እንድናገለግለው የጠራን እግዚአብሔር ስሙ ይባረክ ዋጋችንን የሚከፍለን እግዚአብሔር ስሙ ለዘላለም ይባረክ ኢላ አመሰግናለሁ አባቴ ሪፓ ካሼላ ካላፑራ ከንቱ የሆነውን ነገር ከንቱ ነው እንድንል አቅም የሰጠህን ወደ አንተ እንድንቀርብ ያደረከን አቤት ብዙ ሰው የሚያየውን ነገር እንዳናይ ያደረከን እግዚአብሔር ስምህ ለዘላለም ይባረክ ስምህ ለዘላለም ይባረክ ስምህ ለዘላለም ይባረክ ኢላ እግዚአብሔር ትልቅ ነው ወገኖች እግዚአብሔር ትልቅ ነው ቋንቋችን ዕውቀታችን ማስተዋላችን ልምዳችን ከሚገልጸው በላይ የሚበልጥ አምላክ ነው እናመልከው ስሙ ይባረክ አመሰግናለሁ እናከብራለሁ ከፍና ያረጋለሁ ተመስገን እንልሃለን እኔና ወገኖቼ ተመስገን እንልሃለን ይሽሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንዳምላክህ እንደ እግዚአብሔር ያለ ማንም የለም መኖሪያ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው የእግዚአብሔር ስም ለዘላለም ይባረክ የአምላካችን የእግዚአብሔር ስም ለዘላለም ይባረክ እግዚአብሔር ትልቅ ነው ወገኖቼ እግዚአብሔር ትልቅ ነው የምናመልከው የተጠጋ ነው የሚያኖረን እግዚአብሔር የሰወረን የከለለን ያስመለጠን ዛሬ ላይ ያደረሰን እግዚአብሔር ትልቅ ነው ሃሌሉያ በማዳኑ በምህረቱ በፍቅሩ በቸርነቱ በባርኮቱ ታላቅ ገናና የሆነ አምላክ ነው የተጠጋ ነው ሃሌሉያ ኢላ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ዘመየባረክ ምናን አለፈ ትራንትን አለፈ ዘመናትን አለፈ ዛሬ ላይ ደረሰ ሁሉንም ያደረገ እግዚአብሔር ነው እንደሚል ቃል አንተ መልካምነት ስለበዛልን ነውና እናመሰግናለን ስምህ ለዘላለም ይክበር ስለዚህም ቀን ተመስገን ስለዚህ ጊዜ ተመስገን አባ ደግሞ እኛ ወገኖቼ በፊትህ ሆነን ቃልህን እንዳንሰማ ሊዋጋ በተለያየ መንገድ አምሮን ልብን ሊይዝ እግዚአብሔር ወይ ቃልህ ትርግም ወደ ባሪያዎች እንዳይመጣ ይገዳደር ይወጣ የአመጽ ልጅ በኢየሱስ ስም ኢላ ሂ ራካሼላ ሮፓ ካሼላ የአመጻ ጉልበት ይሰበር በኢየሱስ ስም ይወጋ በኢየሱስ ስም ኢላ ሂ ቤታቸውን ልቀቅ ትዳራቸውን ልቀቅ ስራቸውን ጤናቸውን እነሱና የእነሱ የሆነውን ነገር ሁሉ በኢየሱስ ስራ ይፍረስ በኢየሱስ ስም የተወጋ ይሁን በኢየሱስ ስም ኢላ ሂድ ሪካ ሼላ ፖራ ካራሺላ ሮሻ ካፑራ ኢየሱስ ክርስቶስ ጌታ ነው ሃሌሉያ ጉልበት አለቅነት ስልጣናት በሰማይ በምድር ከምድር በታች አለ ሁሉ የሚገዛለት ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ነው የሚልለት እሱ ጌታችን ነው ስሙ ለዘላለም ይባረክ እናመሰግናለን እናከብርሃለን ባቶይ ለህዝብን የሚገባህን ነገር ተናገር ባቴንም ደግሞ ባቶይ እንደተሰጠኝ እንደተቀበለ እንደ እግዚአብሔር መልእክተኛ የሚገባኝን ለህዝብ እንዳደርስ እንደመቴን አንተ እንድትቆጣጠር እንድትከፍት በክርስቶስ ኢየሱስ ስም ሁለንተናዬን እኔነቴንና ህዝብህን ጉባኤውን ለአንተ ሰጠው ስምህ ይባረክ እናመሰግናለን በውድ ልጅህ በክርስቶስ ኢየሱስ ስም አሜን ክብር ለጌታ ይሁን ሃሌሉያ እግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው ክብር ለስሙ ይሁን ምስጋና ታላቅነት ገናናነት ለጌታ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው ኢየሱስ የእግዚአብሔር ልጅ ጌታ ነው ጌታ ነው በየትኛው ሁኔታ ላይ ኢየሱስ ጌታ ነው በማናየው በዙሪያችን በሚተጋ
በቀጠሮ በያዘልን ክፋት አሰራር የሰዎች ክፋት አመጽ እና ምክር ሁሉ እሱን የሚሰብር ጌታ የሆነ ኢየሱስ ክርስቶስ በዙፋኑ ላይ አለ ስሙ ለዘላለም ይባረክ ኢላ ኢየሱስ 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 ኢላ ኢያ ስሙ ይባረክ ታክማችን እንተ ኃይላችን ባንተ ሁሉን እናልፋለን ባንተ ሁሉን እንችላለን ኢየሱስ ሪፓ ካሼላ ፎራ ካራሺላ ባቴ ትምክት የሚሆን ማንነት የለንም ትምክታችን አንተ ነህ አቅማችን አንተ ነህ የኔ ጌታ ሮፓ ካሼላ ካዳ ፎራ ስም ይባረክ ስም ይባረክ ስም ይባረክ ስም ይባረክ ኢላ ኢየሱስ አመሰግናለሁ የኔ ጌታ አመሰግናለሁ ስም ይባረክ ስለወገኖቼ አመሰግናለሁ ስለዚህ ጉባኤ አመሰግናለሁ ምረትህ ቸርነትህ ማዳነት በቃ ስለበዛልን ተመስገን ወድሃለን አቤቱ ጉልበቴ ወይ ወድሃለሁ እግዚአብሔር አለቴ አምባዬ መድኃኒቴ መታመኛዬ ብሎ እግዚአብሔር ስም ለዘላለም ይባረክ መታመኛ የማይጥል የማይተው ጊዜ ሁኔታ የማይለውጠው ኢየሱስ ስሙ ይባረክ እንደሱ ያለ ማንም የለም እግዚአብሔር ልጅ ኢየሱስ የተባረከ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው ዛሬ ደግሞ በውስጤ እግዚአብሔር ያስተማረኝ ነገር አብረን እንድንጋራ በፊታችሁ ቆም ያለው የእግዚአብሔር ስም ለዘላለም የተባረከ ይሁን እንደምን ሰንብታችኋል እግዚአብሔር አምላክ የተባረከ ይሁን አሜን ባንድ ርዕስ ላይ አብረን እንጋራለን እግዚአብሔር በደንብ ያስተምረናል ሁላችንም እንደማቅ እኔ ስላላወቅኩ ተመረየበት ስለሆነ እግዚአብሔር ደግሞ እንደኔው ደግሞ ድክመትና አለማወቅ ያለበት ሰው ደግሞ አለማወቁንና ድክመቱን በዚህ ሞልቶ አይመለካከቱን እንዲያስተካክል የሚረዳንን ክፍል ከመጽሐፍ ቅዱስ አብረን እናያለን። ኢየሱስ ጌታ ነው። እና መጽሐፍ ክፍሉ ማቴዎስ ወንጌል ምዕራፍ 18 ከ1 እስከ 14 ባለው ላይ ነው ትኩረት የማደርገው። ማቴዎስ ወንጌል ምዕራፍ 18 ከ1 እስከ 14 ነው። ለዚህ መልእክት እንደ ርዕስ መስጠት ካለብን አድገን እናሳድግ አድገን እናሳድግ የሚል ነገር ነው። ክብር ለኢየሱስ ይሁን። ይሄ ክፍል በስፋት የምናየው ምንድነው? ያላደጉ ደቀ መዛሙርት ህይወትና እይታቸውን ነው የምንመለከተው። ያላደጉ ደቀ መዛሙርትና እኛስ ደግሞ በእነሱ አይን እነሱ በዘመናቸው ያዩት እንደነበረው እኛስ እንዴት ነው ከዚህ ክፍል የምንማረው? እኛስ ምንድነው የምናቀው? ከዚህ ክፍል ለኛ ህይወት እኛ ላይ ለውጥ ሊያመጣ የሚችለው ነገር ምን አለ? እኛስ ድካማችንን እንዴት በዚህ ትምርት እንመለከታለንና እግዚአብሔር በዚህ እንደሚናገረን አምናለሁ። እግዚአብሔር አካሄዳችንንም ህይወታችንንም ይለውጣል ብዬ አስባለሁ። ክብር ለጌታ ይሁን። እኔ ወደዚህ ከተማ የመጣሁት አህያ ፍለጋ ታቃላችሁ። መጽሐፍ ቅዱስ አህያ ፍለጋ ምን እንደሚል ግን እግዚአብሔር ባላሰብኩት ነገር ሌላ ያደረገ ነው። በህይወቴ መንፈሳዊ ነገርን እየለወጠው ነው የመጣው። ሳውል አህያ ፍለጋ ሄደ። ያባት አህዮች ልብህ ባባት አህዮች ላይ አይረፍ። እንተ ጋር ግን እኔ ጉዳይ አለኝ። ምን አለ? እንተ ለእስራኤል መሻት ያባትህን ቤት ንጉሱ አንተ ነህ ለእስራኤል አለ። ክብር ለእግዚአብሔር ይሁን። አሜን። ምንላችሁ ፈልግ ይመስል እግዚአብሔር እናንተ የምታስቡትን ሳይሆን እሱ የሚያስበውን በላያችሁ ላይ ይጭናል። ብዙ ጊዜ ለሊት ተነስቼ መጸለይ አልችልም። ጥሩ እዚህ ከተማ ከገባው ጀምሮ ግን ለሊት ነው የምለው። ለሊቱ በጊዜ ገባና ብዙ ካህን የጋራ ትንሽ ነው ማውራት እንደሆነ አንድ ሊተኛ ምናምን አተኛና ልክ ሚድናት ላይ ወይም ደግሞ 11 ላይ እነሳና ከዛ በቃ ለሊቱን ነው ስለው ማለት። ክብር ለጌታ ይሁን። ይሄ የኔ ችሎታ ነው ብትኛ አይደለም። ናምን እንደሚሰራ እግዚአብሔር አላቅም። ግን በእንዲህ አይነት ሁኔታ የምትዘለው ምሽት አለ ወይ? ለሊት ብቻ ምንም ምዘለው ለሊት የለም። የእግዚአብሔር ስም የተባረከ ይሁን። ግን በዚህ ውስጥ እየወደቀ እየተራገፈ ያለ ማአት ነገር አለ እና ዝም ብሎ የሚሆን ነገር የለም። ያሻግረናል። ስልጣን በእኛ ዘንድ አለ። በክርስቶስ የተቀበልነው ስልጣን አለ። እንደ ባለ ስልጣን ልንመላለስና አፕላይ ልናደርገው ይገባል እግዚአብሔርን ቃል። ያንን ስናደርግ ግን በድል እንሄዳለን። የሰባበርን ተኩሳለ ከዛ ግን እንመታዋለን። ምክንያቱም ከኛ ጋር ያለው ድል የነሳ ጌታ ነው ያለው።
ስሙ ለዘላለም ይባረክ። ሃሌሉያ። በእናንተ ያለው ባለም ካለው ይበልጣል። ሃሌሉያ። ኢየሱስ ጌታ ነው። ይሄንን ነው መናገራችሁ። ክብር ለኢየሱስ ይሁን። ማቴዎስ 18 ላይ ያለውን ከአንድ እስከ 14 እናይ። አድገን እናሳድግ በሚል ርዕስ እንሰጣዋለን። አድገን እናሳድግ። ይሄንን ለመናገር መንደርደሪያ እንዲሆነኝ እንዲህ ነው ያልኩት። ስለ ቤተክርስቲያን አጠቃላይ እይታ እንዲኖረን ይገባል። ቤተክርስቲያን ምንድነው? በአጠቃላይ አጀንዳዋና ስራዋ purpose, what is the purpose of church? ቤተክርስቲያን ምንድነው አላማዋ? በአንደኝነት ቤተክርስቲያን ተጋበት ጉዳይ ምን እንደሆነ ታቃላችሁ። መጽሐፍ ቅዱስ የሚነግረን ስለ ነፍሳት መዳን የእግዚአብሔር መንግስት አጀንዳ። ነፍሳት መዳን አንደኛ ጉዳይዋ ነው። የጌታ መምጣት እንኳን የሚዘገይበት ምክንያት ሁሉ ክርስቶስን አውቀው በተሰራው ስራ ወደ መዳን ወደ ፍቁ መንግስት ይገቡ ዘንድ ክርስቶስ ስለዚህ ዘገየ። መዳን የሚለውን ነገር በአንደኛ ጉዳይ ስለ መዳን እግዚአብሔር ግድ ይለዋል። እነ ነገር ልብ ብላችሁ አስተብሳስቡ። እኔ እግዚአብሔር ቤት ምን ላገልግል? ይሄን ወንድ ብዙ ስራ አለ። የኔት ብዙ ስራ አለ። ያልዳነ ያጎትሽ አክስትሽ ደፍረት ይኖርሽ ጸልይና ኢየሱስ ያድናል ብለ ነገር እሱ የፈለገውን ያምጣ። ግን ተናገረ በቃ ይሄን ነው ነገሯችሁ። ይስሙ። ይዳን ያምልጥ። እግዚአብሔር የሚፈልገው ይሄን ነው። ከኛ ይሄን ይፈልጋል። ቀጥሎስ የዳነው ደቀ መዝሙር ይሆን ዘንድ ልንሰራ ይገባል። የዳነው መስክረን ያመጣነው ሰውዬ ደቀ መዝሙር የሚደቃው ማንን ነው? ክርስቶስን ነው። ክርስቶስን ክርስቶስ በሄደበት መንገድ ክርስቶስ የኖረውን ህይወት ልንኖር ግድ ሁላች። ድካማችንን የሚያግዝ የእግዚአብሔር ጸጋ አለ። ሙላት የኛን ማንነት የሚያሟላ የሚረዳ የእግዚአብሔር መንፈስ ከኛ ጋር አለ። ይሄ መንፈስ ያግዘናል። ይሄ መንፈስ ይረዳናል። ናስተውል ወገኖቼ፣ በእኛ በራሳችን ብርታት የሚሆን ምንም ነገር የለም። እግዚአብሔር ግን ሊረዳን ሁሉ ጊዜ ከኛ ጋር አለ። ይሄ ነገር እንዴት ነው ጌታ መጣው ብትሉ መጽሐፍ ቅዱስ ነው የሚለው። ጌታችን ኢየሱስ ክርስቶስ በዚህ ምድር ላይ ሐዋርያቱን ባሰለጠነ ጊዜ መጀመሪያ 12ቱን 2:2 አርጎ ወንጌልን እንዲናገሩ ልኳቸዋል። ቀጥሎ 70ውን 2:2 አርጎ ወንጌልን ተናገሩ ብሎ ልኳቸዋል። ቀጥሎ እንደገና ስትመጡና ስትመለከቱ ስለ ደቀ መዛሙርቱ ህይወት ምንድነው? ምንድነው እየተሰራ ያለው? ክርስቶስን መምሰል በቤተ ክርስቲያን የምንኖረው ህይወት ያንን ካልሆነ ወገኖቼ ዋጋችን እዚሁ ዘወይ ሰፈር ነው የሚቀረው። ዋጋችን እዚህ አይደለም። እኛ መጽሐፍ እንደሚል ዋጋችን የምንቀበለው በክርስቶስ በጉ በድል እንደገና ሊገዛና በስልጣን በኃይል በሚመጣበት ጊዜ የምንቀርብበት ነገር ከኛ ጋር ሊኖር ይገባል። ወሮች ይመጣል። ኢየሱስ ይመጣል። ሁሉ ነገር ወልዋ ይመጣል። ኢየሱስ ይመጣል። መምጣቱ አይቀርም። በጌታ ፊት ይዘነው የምንቀርበው ነገር ወገኖች ህይወታችን እርሱን ሊመስል ይገባል። ኢየሱስን ልንመስል ይገባል። ጳውሎስ ምን አለ? እኔ ያለ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለበት ቦታ ላይ ድፍረት የተሞላበት አነጋገር ተናገረ። ሰውየው ስለኖረ ነው ይሄንን የተናገረው። እኛ የቱ ጋር ነው ልካችን? ዛሬ አነቃችሁ ነው እንድትደንግጡ አይደለም። ንቁ ወንዮች። እግዚአብሔር በእናንተ ኃይሌ ባንተ እግዚአብሔር በዚህ ቦታ ላይ አምልኮ ሰማይ የሚደርስ እንዲሆን እንደዚህ እግዚአብሔር የሚፈልገው ከሆነ ለሊትም ቀንም በተሰጠ ነገር ላይ እግዚአብሔርን ያለ መታከት ልታገለግለው ይገባል። ወንዮች ፓስተር ሚሮ እግዚአብሔር በሰጠ ነገር ሁሉ እግዚአብሔርን ህዝብ ልታሳድገው እልፍ ልታደርገው ይገባል። እኔም እናንተ እግዚአብሔርን የምታገለግሉ አለ ያስያ እግዚአብሔር ሰው እግዚአብሔርን አገልግሎት አትበሉት። ልክ አታውጡለት። ልክ ነው። በጊዜውም ያለ ጊዜውም ስበክ። ክብር ለጌታ ይሁን። ቤታችሁ ስሙ ትራሱ ፓስተር ሚሮን ልጅ ቅድም ወጥቶ ልጸልይ ያለ አይደል? የተሰራ ስራ ስላለ ነው። ዝም ብሎ መንገድ ላይ ስለመጣ አይደለም። ልጆቻችሁ ይጸልዩ ዘንድ አስተምሩ። ዋጋ ክፈሉ። አጋጥፈሉ። ቤቴ ሌለችም ዛሬ ምትገርም ልጅ ነች። የገሬ ልጅ አንድ ቀን ብዙ ጉባኤ ሰው አልነበረ ብቻዋን ኦልሞስት አናውል እን ያው አደልት ፕሬየር ነበር እዚህ ሊድ መታረገንና አወዘመት ማነሽ የማን ልጅ ነሽ አልኳት። የገሬ ልጅ ነኝ አለች።
ይሄ ዝም ብሎ መንገል ላይ ስትመጣ የሰማችሁ ነገር አይደለም። ለቤት ውስጥ ተሰርቷል ስራ። ስራን እንስራ። ደቀ መዝሙር እንሁን እናድርግ። አድገን እናሳድጋቸው። አድገን እናሳድግ። የኔ ወንድም አንተ ማትሰራው ማትሰራል እግዚአብሔር በልጅ የሚሰራው ስራ። ዳዊት መቅደሱን እኔ ካልሰራው እግዚአብሔር አንተ በጅህ ላይ ብዙ ደም አለ አንተ መቅደሱን አትሰራ። ማን ይሰራል? ሰለሞን ዳዊት አጥምቋል። ምን ንጉስ ነው አብታለ ብዙ ነገር አለ። እግዚአብሔር ምርጫ ግን እዛ አይደለም። ልጁ ላይ ነው የተመለከተው። ነገ ይሄንን ከተማ ሊቀይሩ የሚችሉ በእኛ አማርኛ ወይም ትግርኛ የሚናገሩ ኦሮምኛ የሚናገሩ ልጆች አሉ። በዚህ ምድር ቋንቋ የሚናገሩ የፓስተር ሜሮ ልጆች፣ በዚህ ምድር ቋንቋ የሚናገሩ የገሬ ልጆች፣ የቴዲ ልጆች ልጆች አላችሁ። አስገቡ አስገቡ። ይሄ ነው የሚሆነው። ይሄ ነው የሚሆነው። ስሩ ስሩባቸው። እኔ የሄድኩበት መንገድ የኔ ወንድ በዚህ መንገድ ነው የተጠራው። ሌላ መንገድ የሚለወጥልህ ነገር የለም። መንገዱ ክርስቶስ ነው። አንተ እንደ ዳንክ ልጅህን እንዲቀር አያስፈልግም። አንተ ብዙ መሰልፍ ውስጥ አልፈህ ሊሆን ይችላል። እግዚአብሔር ግን የመንግስቱን ስራ ልንገራችሁ፣ ለክርስቶስ ካላዘነ እግዚአብሔር ለሌላ የሚያዝንለት ሰው ይኖራል ብላችሁ እንዳታስብ። አለቀ። ክብር ለጌታ ይሁን። ዋጋ ክፈሉ። አንዳንዱ ነገር እንደ ስጋና እንደ ባለ አእምሮ ስትመለከቱት አይመችም። ግን የእግዚአብሔር ሐሳብ ነው። ያ በማይመቸው መንገድ፣ በጠባቡ መንገድ፣ በማይሆነው መንገድ እውነትን ይዘን በፍቅር አድርገን እንድንሄድ የእግዚአብሔር አጀንዳ ነው። ደቀ መዝሙር ክርስቶስን የሚመስል ክርስቶስን የሚመስል ክርስቶስ የሄደበትን መንገድ የሚሄድ ህይወቱን የሚከተል ክርስቶስ ኢየሱስ ምን አለ አንድ ቦታ ላይ? እኔ የዋህ በልቤም ትሑት ነኝ። እኔ የዋህ ራሱን እኮ ነው የሚገልጥላቸው። የዋህ ነኝ ትሑት ነኝ። የዋህ ነኝ ትሑት ነኝ። ማንኝ እኔ መስፍን ምን አይነት ሰው ነው? አሮጋንሲህ ምን ያህል ልክ አለ? ፕራይድህ ምን ያህል ነው? የምትመካበት ትምክህትህ ምን ያህል ነው? ምንድን ነው የምትመካበት? የኔ ወንድም ንገረ። ትምክህታችን እግዚአብሔር ነው። የሚመካ በእግዚአብሔር ይመካ። ሌላ ነገር አይኖራችሁ ወገኖቼ። አስተውሉ አስተውሉ። እንደ እግዚአብሔር ሰው እንደው ማይመች ነገር ካለ ሽሹ ከነዛ ነገሮች። እግዚአብሔር ይሄንን ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ጌታችን ኢየሱስ ክርስቶስ ገና ሳይመጣ ኢሳይያስ ተናገረለት ነገር አለ። እርሱ የሚጤስን ክር አያጠፋም፣ የተቀጠቀጠ ሸንበቆን አይሰብርም። እርሱ እንደገና ኢሳይያስ 11 ላይ ሲናገር ከእሴይ ግንድ በትር ይወጣል ቁጥቋጦም ይሆናል ይልና ወረድ ብሎ የእግዚአብሔር መንፈስ ያርፍበታል። የእውነት መንፈስ፣ የጥበብ መንፈስ፣ የኃይል መንፈስ፣ እግዚአብሔርን የመፍራት መንፈስ ያርፍበታል። በዚያን ጊዜ አይኑ እንዳየ አይበይንም፣ ጆሮው እንደሰማም አይፈርድም ይላል። ክብር ለጌታ ይሁን። ክብር ለኢየሱስ ይሁን። እኛ ልንመስለው የተገባን ይህንን ጌታ ነው። ለዚህ ነው የተጠራ ነው ምንደቃው ምንከተለው። ተማሪው የሚደቃው ከመምህሩ ነው። እኛ ልንመስለው የሚገባን ክርስቶስን። መጽሐፍ ላይ ደግሞ በግልጽ ተጽፏል። ማቴዎስ 28 ላይ ሄዱና ተመልከቱ። 19 20 21 ስትሄዱ 19 ላይ ምን ይለናል? በሰማይ በምድር ስልጣን ተሰጠኝ ይልና 20 ላይ ሲገባ 19 ላይ ሲገባ ምን ይናገራል? አህዛብን ሁሉ ሄዳችሁ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ የነገርኳችሁን ትእዛዛት ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ክብር ለጌታ። ምን አድርጓቸው? ደቀ መዛሙርት አድርጓቸው። ይህን የቤተ ክርስቲያን ስራ ከዓለም ያሉትን መጥራት ማውጣት፣ እንደገና ደግሞ እግዚአብሔር በሆነው ነገር ክርስቶስን የሚመስል ህይወት እንዲኖራቸው ማሳደግ። ሲያልቅስ ከዚህስ በኋላስ ምን ታደርጓቸዋላችሁ? እንደገና አውጡና ላኳቸው። ኢየሱስ አሰለጠንና መጀመሪያ 12ቱን ሁለት ሁለት አድርጎ እንዲመሰክሩ ላካቸው ይላል። ቀጥሎ 70ውን ደግሞ ላካቸው ይላል። ማቴዎስ ላይ አለላችሁ፣ ማርቆስ ላይ አለ፣ ሉቃስ ላይ 11:1 ላይ ጀምሮ አለ ይሄ ነገር። ክብር ለጌታ ይሁን። እና በዋነኝነት ስራ ተቀምጧል። እግዚአብሔር ቃል በዋነኝነት ይህንን ይናገረናል። እንደተጠራንበትና እንደተሰጠን ጸጋ በቤተ ክርስቲያን ልናገለግል መልካም ነው። ግን ሁላችን አንዱን ልንፈልገው አይገባም።
ሁላችን እዚህ ጋር መጋቢ ልንሆን አንችልም። ኢየሱስ ጌታ ነው። ክርስቲያኑ አንድ ሰው እዛ ጋር ይሆናል፣ አንድ ሰው ወንበር ያጸዳል፣ አንድ ሰው ሻይ ያፈላል፣ አንድ ሰው ብር ይከፍታል፣ አንድ ሰው ይሄንን ያደርጋል። ሁላችን እንደ አካል ብልቶች አካሉን ሙሉ እናደርጋለን ማለት ነው። ክብር ለጌታ ይሁን። እና በቤተ ክርስቲያን የሚሆነው ነገር ይሄንን ነው። ይሄንን እግዚአብሔር ይፈልጋል። እግዚአብሔር ሰዎች እንዲድኑ ለመሰከር ግድ ነው። ወኖች ይችላል የተባለ ስራ ቢኖር ይሄ ነው። ለመሰከር ግድ ነው። ለምክንያቱም ጌታ ከኛ ጋር ስለሆነና መንፈስ ቅዱስ ሊያግዘን አብሮን ይያለ ነገር ግን እኛ መግነቃነቅ አቁመናል። እኛ መውጣት እንቢ ብለናል። ይሄን ሁላችን እናስብ። ሁላችን ከውስጣችን ጸልየንበት ብንወጣ እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ልጅ ስሙ ለዘላለም ይባረክ። ስለ ጌታችን ኢየሱስ ክርስቶስ ይሄንን ብዬ ካልኳችሁ እሱን ልንደቃሱን ልንከተለው እንደሚገባ ይሄን ካልኳችሁ፣ ሌላው ጌታ ኢየሱስ ክርስቶስ ለምን መጣ? ለምን መጣ ብትሉት ግልጽ የሆነ ቃል ሊተናገር ሐዋርያት ዮሐንስ ወንጌል ምዕራፍ 4 ላይ ሲናገር ያቺን የሰማራይቷን ሴት ባገኛት ጊዜ ሰዎቹ አብራውት የነበሩት ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ወጥተው ነበርና ሲመለስ ምግብ ይፈልግ እንደሆነ ይበላ እንደሆነ ስለላ መካከሩትና ከዛ ሰው አምጥቶለት በልቶ ይሆናል አሉት። ኢየሱስ ምን አላቸው? እኔ አባቴ እንድሰራው የላከኝ ሥራ ምግቤ እሱ ነው። አባቴ አብ የላከኝ ሥራ እሱ ለኔ ምግቤ ነው። ኢየሱስ የራሱ አጀንዳ አልነበረውም። የአባቱን አጀንዳ በመንደር ላይ ይሰራ ነበር። የእግዚአብሔርን መንግስት በመንደር ላይ ይፈጽም ነበር። ወገኖች የሰው አጀንዳ አቁመን እግዚአብሔር ምን ይላል ስለኔ? ምን እንዳደረ እግዚአብሔር በምን በኔ ህይወት በኔ አገልግሎት ደስተኛ ነው? ቆማችሁ እንድታዩ አንዳንዴ ቆመን ህይወታችንን ማናይና በግርግሩ ስትሆነን ወገኖች የእግዚአብሔር ጥላቶች ሆነን ነው የምንገኘው። የእግዚአብሔር ጥላቶች ስለ ጸሎት እንኳን ሲናገር የእግዚአብሔር ቃል ለጥያት ነው። ለጥያት ሞቶስ ላይ ምዕራፍ 1 ቁጥር 1 እስከ 4 ላይ ያለው ላይ ነው ሲናገር እግዚአብሔርን ለመምሰል ሰጥና ዝግ ብለን እንድንኖር እንደሚለው መጽሐፍ ቅዱስ ምን እናደርግ? ለሰዎች ሁሉ፣ ለመሪዎች ሁሉ፣ ለሀገሮች ሁሉ፣ ለነገስታት ሁሉ ምን እናደርግ? እንጸልይላቸው። ለማን? ለሰዎች ሁሉ፣ ለሰዎች ሁሉ። ክርስቶስ እኮ የሞተው ለኛ ብቻ አይደለም፣ ላልዳኑት አሁንም ውጭ ላሉትም ጭምር ክርስቶስ ኢየሱስ ሞቷል። እነሱ ይመጡ ዘንድ የእግዚአብሔር ሐሳብ ነው፣ የእግዚአብሔር አጀንዳ ነው። ይሄም በእግዚአብሔር ዘንድ በእግዚአብሔር ሐሳብ በጌታችን ዘንድ የተወደደ ዋና ጉዳይ ነው ይለዋል። ክብር ለጌታ ይሁን። ስንጸልይ ሊስቶች ወጥተው ምናምን እቺን መኪና ቀይራለሁ፣ ይሄን ቤት እንደዚህ ያደርጋል፣ የግል ነገር ላይ ወጣን በል ወጣን በል ወጣን በል። እኛ እንደ መንግስት አገልጋዮች ስለሌሎች ልንማልድ ግድ ነው፣ ስለሌሎች ልንጮህ ግድ ነው። ስላልታኑት ልቀቃቸው፣ ክፉውን ልቀቅ ልቀቅ፣ ወደ መዳን ይምጡ፣ ወደ መዳን ይምጡ፣ ወደ መዳን ይምጡ፣ ህይወትን ያገኙ፣ እኛ እንዳመለጥን ያምልጡ። እግዚአብሔር ይሄ ነው አጀንዳ ወገኖቼ። እግዚአብሔር ክርስቶስ ኢየሱስ ክርስቶስ ከመምጣቱ የሚዘገይበት ምክንያት ቢኖር ብዙ ሰዎች በደጅ ስላሉ ነው። ይሄ ቀላል ስራ ነው። በቤት ውስጥ በርሽን ዘግተሽ እህቴ ወንድሜ በርህን ዘግተህ ሰዎች ይዳኑ፣ ነፍሳት ይዳኑ። ጌታ ሆይ ጣልቃ ግባ፣ መንፈስ ቅዱስ እርዳ፣ እንድመሰክር ጉልበት አቅም ሁነኝ፣ ድፍረት ነኝ፣ ሞገስ ሁነኝ፣ እንድናገር መስሪያ ቤት አጠገብ አለ። አመፃን የሚያደርግ ሰው ይሄን ሰው ክርስቶስ ያድናል ብዬ እንዳድነው እርዳ። ስራ ስራ፣ የእግዚአብሔር ስራ፣ የእግዚአብሔር ስራ፣ ልንሰራው የተገባን ስራ። ለቤተሰባችንማ we are responsible accountable ነን፣ እንደው ተጠያቂ ነን። ልጆቻችን በእኛ እግዚአብሔርን ነገር አውቀው እግዚአብሔርን እንዲከተሉ የማድረግ ኃላፊነት አለብን። ልጆች የእግዚአብሔር ስጦታዎች ናቸው። ነገር ግን ወላጆች እነሱን የማሳደግ ከስተዲያን ሪስፖንሲቢሊቲ አለባችሁ። እንዴት? እንደ ክርስቲያን አባትና እናት ሆናችሁ ልታሳድጉ። በተለይ እናቶች ትልቅ ተጽዕኖ ፈጣሪዎች ናችሁ። እናንተ ነገርን በፍቅር መስጠት የምትችሉ ስለሆናችሁ እናንተ ከአባቶች ይልቅ የበለጠ ነገር በልጆች ላይ ትሰራላችሁ። እና ጌታ እንድረዳችሁ በልጆቻችሁ ላይ ዋጋ ክፈሉ፣ ዋጋ ክፈሉ፣ ዋጋ ክፈሉ። ብዙዎች በብዙ መንገድ አልፋችኋል ስለ ወንጌል፣ ብዙዎች በብዙ ነገር ታሽታችሁ ሊሆን ይችላል። ነገር ግን አላበቃም። ሰው እኔ በሄድኩበት ልጅ አይሂድ አይመችም፣ እውነት ነው። ግን ህይወት አለበት፣ መዳን አለበት። ችላት ወይ ኢትዮጵያም ትዳር ያላችሁ ሰዎች
አስቡ እነዛንም ሰዎች ለወንጌል ክርስቶስን ይወቻቸው ታርባን ጓደኞቻችሁ በክርስቶስ ያለውን ነገር አጥብቀው እንዲይዙ መሰረት ይዘው እንዲሄዱ ህይወትን እንዲያገኙ እንዲሉ you are responsible አሳብ ኃላፊነት አለባችሁ ተጠየቁበት አላችሁ ችላ እንዳትሉ ስለልጆቻችሁ እኔ ድኜ በቃ አይሆን አይሆን ኢየሱስ እግዚአብሔር ልጅ ጌታ ሃሌሉያ ስሙ ለዘላለም ይባረክ። ይሄ ሐሳብ በውስጤ ስለተመላለሰ ስለቆየ ብዙ ጊዜ ወስጄ ነው በፊታችሁ ይዤ የቀረብኩት። እና በእግዚአብሔር ቤት ውስጥ ስናይ ስናገለግል አንዳንድ ሰዎች አሉ ድምጻቸው የማይሰማ የቱ ጋር እንዳሉ አይታወቁም ይመጡና አዳራሽ ውስጥ ይጠርጉና አጽድተው ምን ብለው ይሄዳሉ ምንም ዋጋቸውንና ሂሳባቸውን የሚያሰሉት አምላኬ ይከፍለኛል የሚሉ ሰዎች ናቸው። የቤተ ክርስቲያን ሰዎች ግን በደንብ ቦታ እንኳን ሰጥተው ሰላም የማይለዋቸው ሰዎች አሉ። እዚህ አይደለም እኔ የነበርኩበት ቦታ ላይ እንደዛ አይነት ነገር ነበር። ብዙ ከመሆኑ የተነሳ አንዳንዶች ምንም ሰው ሪኮግናይዝ ማያደርጋቸው ነገር ግን ገብተው የእግዚአብሔርን ሥራ ሰርተው የእግዚአብሔርን ስም ይመጣ ያለ ምንም ቅሬታ በእግዚአብሔር ቤት እንዲያመልክ የእግዚአብሔርን ነገር ሰርተው አዘጋጅተው የሚወጡ ሰዎች አሉ። እግዚአብሔር ዘመናቸውን ይባርክ። ከሰው ዘንድ የሆነ ነገር አንዳችም ዋጋቸውን በሰው ዘንድ አንዳችም የማይመለከቱ ሰዎች አሉ። እግዚአብሔር እንዲህ አይነቱን በረከት እኛንም ይባርከን አሜን። ለይታ ያልሆነ ዋጋው ከሰማይ እንደሚቀበል ዋጋችንን ከሰማይ ከእግዚአብሔር እንደምናገኝ ሆነን እግዚአብሔርን ማገልገል ጸጋ ይብዛልን አሜን። ሃሌሉያ ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ለአገልግሎቱ እንደነገርኳችሁ ሲጠየቅ የተናገረው ነገር ግልጽ አንደኛው አጀንዳዬ ከሰማይ ነው ነው ያለው ከሰማይ የመጣውን ነገር ነው ያለው። እንደገና ደግሞ በሌላ ስፍራ ላይ ሲናገር ያለው ስለ ምግቤ ያላቸው ምግቤ እግዚአብሔርን ነገር ማድረግ ነው አላቸው። ምግቤ እግዚአብሔርን ነገር መስራት ነው። ይሄ እኮ በጣም የሚከባድ ነገር ነው። እኔ የምበላው የእግዚአብሔርን ሥራ ነው አላቸው። የኛ ሥራ ምንድነው? እኛስ ምን ያደረግን ነው? ቅድም ካልኳችሁ ከቤተ ክርስቲያን ኃላፊነት ውጭ በለተ ለተ ህይወታችን ውስጥ ምን ይመስላል የሚለውን ስንመለከት ቆላሲስ ላይ 3 ቆላሲስ 3 ከአንድ እስከ 4 ያለውን ላንብብላችሁ አብራችሁኝ ሁኑ። ቆላሲስ ምዕራፍ 3 ከ1 እስከ 4 ያለው ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንዲህ ይላል እንግዲህ ይላል ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ህይወታችሁ በእግዚአብሔር ከክርስቶስ ጋር ተሰውሯል። ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ ለእናንተ ደግሞ ከእርሱ ጋራ በክብር ትገለጣላችሁ ይላል። ክብር ለጌታ ይሁን። በላይ ያለውን አስቡ። እዚህ ሰፈር አትሆኑ። በክርስቶስ የተሰራውን በአብ ዘንድ ያለውን ነገር ያንን እያሰባችሁ የምታደርጉትን ነገር ሁሉ አድርጉት። ክብር ለጌታ ይሁን። ምንድነው በህይወትህ በጣም ልትወደውና ልትሻው የሚገባ ነገር? በህይወትህ አንደኛ ሊሆን የሚገባው መሻትህ ምንድነው? እዚህ ጋራ ማቴዎስ 22:37 ላይ ምን አሉና ጠየቁት? ከህግቱ ማንኛይቱ ወይም የትኛዋ ትእዛዝ ታላቅ ናት አሉት። ኢየሱስም አምላክህን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብህ ወደድ በውስጥህ ምን ይብዛ በመስጥህ ምን አንደኛ ይሁን እግዚአብሔር ይሁን። አንደኛው አጀንዳ እግዚአብሔር ይሁን። እኔ ስናገር ወገኖች እንዲህ አንድ ነገር አስቡ። ኢንፐርፌክት እንደሆነ ሰው ይያረል ቀርቤ በፊታችሁ የምናገረው ነገር ግን እኔ የምናገረውን ቃል ሰምቶ የእግዚአብሔርን ነገር የሚያደርግ ሰው ስራውን እንዲጀምር ነው። ማገኛችሁ ይመልክቴን? አዎ እኔ ጥሩና እኔ በጣም የወጣው ሰው ስለሆንኩ አይደለም ግን በውስጤ እግዚአብሔር ተናግሮኝ ይሄንን ለእግዚአብሔር ህዝብ መናገር አለብኝ። ምክንያቱም ይሄንን ሊይዘው የማይገባ ሊወለድ ያለ ሊወጣ ያለ የእግዚአብሔርን ህዝብ ሊያሻግር ያለ የእግዚአብሔርን አጀንዳ ሊሰራ ያለ ሰው እንዲገለጥ ይሄን መናገር አለብኝ። ክብር ለጌታ ይሁን። ዮሐንስ ሲመጣ አንተ ማን ነህ ለላኩን ምን እንበላቸው ሲሉት እኔ አንበሳው እኔ ለኢየሱስ መንገድ ሰባብሬ ምናምን ብለው እኔ ከኢየሱስ እበልጣለሁ አላለም። እኔ የምድረበዳ ድምጽ ነኝ። ምንም ለፈቺ እንኳን ግራ የሚያጋባ ነገር ነው። እኔ መንገድን እንዳቀና ከክርስቶስ በፊት የመጣው የእግዚአብሔር ድምጽ ነኝ። ይሄ ቃል እኮ ተነግሯል በኢሳይያስ 40 ላይ
ኢሳያስ ተናግሮታል እና ኢየሱስ ዮሐንስ በመገለጥ ነው ይሄን ዮሐንስ መጽሐፍ ምዕራፍ 1 ላይ የተናገረው እና እኔ አለ ድምጽ ነኝ አንቺ ምንድነሽ እዚህ ቤተ ክርስቲያን ታይትላችንን እንዴ ወንድም እህት ወንድም እህት ክብር ለጌታ ይሁን ሌላ ሰዎችን ዝቅ የሚያደርግ ነገር ለማድረግ ራሳችንን ለማድረግ እንዳንታከል ኢየሱስ ጌታ ነው ጌታ ይርዳ አብረን ሁላችንም እንድናደግ ነው ይሄንን ነገር ምናገረው ኢየሱስ ጌታ ነው ሃሌሉያ የእግዚአብሔር ያምላካችን ስም የተባረከ ይሁን ተጋታችንና ህይወታችን የትረስ ይሁን ተጋታችን ህይወታችን የትረስ ይሁን የትረስ ይሁን ተመልከቱ ዕብራውያን መጽሐፍ ምዕራፍ 12 ላይ ሁላችሁም ክፈቱት ዕብራውያን ምዕራፍ 12 አስቡ ወገኖቼ ቆም ብለን ህይወታችንን እንድንመረምር አካሄዳችንን እንድናይ አንዳንዴ ስንሮጥ ወይም ደግሞ አገልግሎት ሲበዛልን በዚህ በዛም በዚያም ጥሪዎች በሚበዙበት አገልግሎቶች በሚበዙበት ጊዜ አም ፋይን እግዚአብሔር ነያለን ነው ወገኖቼ ዋጋሽን የሚከፍልሽ እግዚአብሔር እንጂ ሰው አይደለም እዚሁ ሰፈር ተቀበለሽ እዚሁ ሰፈር ከመትቀሪ እዚሁ ሰፈር ዝቅ አርገውሽ ላይ ከፍ ብትይ አብረን እዛው ብንገናኝ ጥሩ ነው ሁላችንም ኢየሱስ ጌታ ነው እንደዚህ እንደሆነን በልዩ በልዩ ማንነት በሰማይ የምንበር የሰማይ አካላት ልንሆን እንችላለን እና እዛው አብረን እንኖራለን አለበለዚያ ግን የታያዩ መለያየት ይሆናል ኢየሱስ ክርስቶስ ጌታ ነው እና ዕብራውያን 12 ከ1 እስከ 4 እንግዲህ እንዲህ ይላል እንግዲህ እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችን ራስና ፈጻሚ ወን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትግስት እንሩጥ እርሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን በቀኝ ተቀምጧል በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ከኃጢአት ጋር የተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁምና ብዙ ሰልፎች ይኖራሉ ብዙ ትግሎች ይኖራሉና በዛ ውስጥ ሁሉ እየተዋጋችሁ ሂዱ እንጂ እዚህ ሰፈር ድረስ መጥቻለሁ ብለን የምናቆመው ነገር የለም የእምነታችን ፈጻሚና ጀማሪና ፈጻሚ የሆነው ክርስቶስ እስከ መስቀል ሞት ድረስ ይሏል ናኛንም ሲለን ምንድነው እስከ ሞት ድረስ የታመንክ እስከ ሞት ድረስ የታመንክ ሁን ስለ እምነትህ በሚመጣው ነገር ግሩሜት አስተዋውሳል ስቴፎን የሞተው በዚህ ሶማሌዎቹ ጠይቀውት አዎ እና አላህ ነው ክራይስት ነው ብለዋል ክራይስት ነው አይሆንም ማለት እዛው ገደሉት እና የሚያስጨክን ጉልበትን የሚሰጥ እግዚአብሔር ኃይል በእኛ ላይ ሊሆን ይገባል እርሱን በመሻታችን ይሄ ነገር ይመጣል እርሱን በመፈለጋችን በህይወታችን አንደኛ ስናደርገው እሱ ይመጣል ኢየሱስ ጌታ ነው አንድ ጊዜ አንድ ልጅ ጓደኛዬ በብዙም ጓደኛዬ አይደለም ጥሩ ቦታ ላይ የሚሰራ ልጅ ነው እና ቀርቧል ስለ ክርስቶስ ለነገረው ፈራው ቆይቷል ግዜ እና ሰን ጌታ ሂድ የምትናገረው ነገር እኔ ባፋረጋለሁ አለኝ ምንም አልፈራው ይርኩኝ እና አንድ ሁለት ቃል ስነግረው ልጅ እውነትከን ነው ለሚላኮ ብዙ ጦርነት አለ ግን እግዚአብሔር እንዲመረጥ ሰጥቶ ሲሰራችሁ በተለይ ወገኖቼ ያለምንም ማንነታችሁን ሳታዩ ሂዱ እግዚአብሔር ስራውን ይሰራል እግዚአብሔር ስራውን ይሰራል እኔ እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ሆናለሁ ያለ ጌታ ከየትኛውም ሁኔታ ሊያድነን የታመነ ነው ወገኖቼ አደራ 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 የምላችሁ ነገር አንድ ነገር ነው ህይወታችሁን ይዩት ህይወታችሁን አይታችሁ በክርስቶስ ቃል መዝናችሁ ማንንም የቱጋር ነኝ ማንንም ይሄን ካላላችሁ ወገኖቼ ለቤታችሁ ለቤተ ክርስቲያንም ለሰውም አጠቁ ይከራሲ ጀምረይንም ነግራችሁ ለእግዚአብሔር መንግስት ተቃሚ እንሆን ዘንድ ቆም ብለን ከልግሎታችንን ህይወታችንን ምንድን ነው ማደርገው ትክክል ነው ወይ እግዚአብሔር ደስተኛ ነው ወይ ህይወቴ እንደ እግዚአብሔር ቃል ነው ወይ ቆም ብለን እናስብ ተጽኖ ፍጠሩ ባል ሚስት ላይ ተጽኖ ፍጠሩ
فتر ونتن قالن يزاچو موقتواچو አያዋት ይሄ ቁዚ ሰፈር ላለው ነገር ነው የሚጠቅመው እንቢ ካልክ እናም ነገር አደርጋለሁ እናም ታደርጋለሽ ማን ይከለከላል ግን አይጠቅምም ለህይወት ለህይወት የሚሆነውን ነገር እናድርግ መዳን ያለበትን ነገር ህይወት ያለበትን ነገር እናድርግ ብዙ ዋጋ ያስከፍላል እና እንደ የምትንቁበት ደረጃ እግዚአብሔር ሲያደርሳችሁ እግዚአብሔር እንደባረካችሁ ጓዱ ያላችሁን ነገር መናቅ እዚህ ምድር የሆነውን ነገር ኢየሱስ ጌታ ነው ኢየሱስ ጌታ ነው አሜን ስሙ ይባረክ አሜን ስሙ ይባረክ አሜን ሃሌሉያ ሃሌሉያ ኢየሱስ ክርስቶስ ጌታ ነው እነዚህን ሰዎች አንስቼ ነው ወደዚህ አሁን ወደ ታልኩበት ነገር የገባሁት ለምን እነዚህ በዘመናቸው ያላደጉ ክርስቲያኖች ነበሩና በክርስቶስ ዘመን የነበሩ ክርስቲያኖች ናቸው ግን ኢየሱስ የሚያወራው ሌላ እነሱ የሚናገሩት ነገር ሌላ በጣም የማይገናኝ ነገር እንደዛና ነው ነው እንደዛ እንዳንሆን ይሄን ልንገራችሁ ማቴዎስ ወንጌል ምዕራፍ 18 ቁጥር 1 ጀምሬ ልጀምር ነው ክብር ለኢየሱስ ይሁን እንዲህ ይላል በዚያች ሰዓት ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት ይላል በዚያች ሰዓት ደቀ መዛሙርቱ በኢየሱስ ክርስቶስ ፊት ቀርበው በመንግስተ ሰማያት የሚበልጥ ማን ይሆን ተመልከቱ በመንግስተ ሰማያት የሚበልጥ ማን ይሆናል? ይሄ አንድ ቦታ ላይ አይደለም የሚገርማችሁ በእነዚህ ሰዎች መካከለ ያለው እንዲህ አይነት ምድራዊ አይነት ጥያቄ በተደጋጋሚ መጽሐፍ ቅዱስ ላይ ተነስተዋል። ሐዋርያት ሥራ ምዕራፍ 1 ላይ ወስዳችሁ እንደሚል ነገር አለ። ሐዋርያቱን ኢየሱስ ክርስቶስ ያዘጋጃቸው ያለው እርሱ የሚጠጣውን አይነት ጽዋ እንዲጠጡና እሱ የሚጠመቅበትን የሞት ጥምቀት እንዲጠመቁ ያመቻቻቸውና ዋጋ የሚያስከፍል ህይወት ውስጥ እየወሰዳቸው ያለ እንዲህ አሉት። በዚህ ወራት ለእስራኤል መንግስትን ተመልሳለህን? ድግ እሱ የሚናገረው ስለ እግዚአብሔር መንግስት ነው። እነሱ ደግሞ ስለ ሮማን መንግስትና ስለ አገራቸው መንግስት ነው የሚናገሩት። ተመልስ አንተ ብዙ ነገር እንደምትችል አይተናል። ና can you reverse this thing? ይሄንን እስቲ እንደው ለወጣው ማታና ተዋትኛ እንቀመጥ አይነት ነገር ነው የጠየቁት። ና ኢየሱስ ግን የሚገርም የመለኮት መልስ ነው የሰጣቸው። አብ የሰጠውን የተስፋ ቃል ጠብቁ። እና እዛው ላይ አራት ላይም አምስት ላይም ሲናገር በመንፈስ ቅዱስ ትጠመቃላችሁ አላቸው። እና አንድ ከሰባት እስከ 8 ያለውን ፓስተር ታነብልኝ? ሐዋርያት ሥራ ምዕራፍ 1 ከሰባት እስከ 8 ያለው ኢየሱስ ጌታ ምዕራፍ 1 እሱም አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም በይሁዳም ሁሉ በሰማርያም እስከምድር ዳርም ድረስ ስኮች ትሆናላችሁ አለ። ክብር ለጌታ ይሁን። ተመልከቱ እነሱ የሄዱበትን መንገድ ይሁን ኢየሱስ የሚናገረው ነገር ምንድን ነው? መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ ከተቀበላችሁ በኋላ ትቀመጣላችሁ አለ። በኢየሩሳሌም በይሁዳ በሰማርያ እስከምድር ዳርቻ ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ስለ መዳን ትናገራላችሁ። ሰዎችን ወደ እግዚአብሔር መንግስት ታመጣላችሁ። ይሄ ነው አላችሁ። እነሱ ጨርሶ የማይገናኝ ነገር ነው የጠየቁት። ይሄ አንዱ ኮንፊውዥን ይሄን ነው። ቀድም ያልኳችሁ ደግሞ ምንድን ነው ያሉት? በመንግስተ ሰማያት ከኛ መሃል ማን ነው ታላቁ? እዚህ እናኛን መዝገብ ሊያከፋፍል አይደለም ኢየሱስ የመጣው። ገና መዳናችንን ሰርቶልን ሊሄድ ነበር የመጣው ኢየሱስ። ክብር ለኢየሱስ ይሁን። ሌላው ሶስተኛው ደግሞ እህታችን ሶሎሜን ታቋት ከሆነ የዘብዲዮስ ሚስት የያዕቆብና የዮሐንስ እናት ምን እንዳለች ታውቃላችሁ? እነዚህን ሁለት ልጆቼን በመንግስትህ ግራና ቀኝ ታደርግልኛለህ? ልክ ኢየሱስ ተማሪዎች ኢየሱስ ዘመን የነበሩ ደቀመዛሙርቶች ዛሬስ እኛ ተጋርነን ምንድነው መሻታችን? ምንድነው እግዚአብሔር የሚለን? ኢየሱስ እኮ የተናገረውን ነገር ተመልከቱ። እነሱ የጠየቁት ጥያቄ መንግስትን ታመጣ መንግስት እናንተን ሰፈር መንግስት አይደለም እንዴ ማወራችሁ? እሱ ያለው የሰማይ መንግስት ነውና በኢየሩሳሌም ኃይልን ትቀበላላችሁ ምስክሮቼ ትሆናላችሁ
ክብር ለጌታ ይሁን። ኮምፕሊትሊ የማይካይ ማይከና ይነገር ላይ ተናገራቸው። ኢየሱስ ጌታ ነው። ስሙ ለዘላለም ይባረክ። ኢየሱስ ክርስቶስ ጌታ ነው። የዘብዲዮስን ባለቤት ያው ትንሽ ጠንካራ ነች። እስከመጨረሻው ኢየሱስን አብራው ሆና ነገር ውስጥ ያልቀ ድረስ የቆመች ሴት ነች። ግን ያው እሷም ቢሆን ብዙ ተከታተላ ስለነበር አትሊስት ልጆቼን እንኳን ቦታ ላይ አስይዝ ብላ እና አንዱን በቀኝ አንዱን በግራ ታደርጋለህ አለች። እና ኢየሱስ ያለውን አጀንዳ ሲነግራቸው በሙሉ በቃ የማይሆን ነገር ነውና ምንድነው ይሄንን ነገር ብለን ስንል እርግጥ ነው እነዚህ ሰዎች ባክግራውንድ የላቸው እንዲህ አይነት ነገር ሰምተው አያውቁ። ቢያንስ እኛ እንኳን መጽሐፍ ተጽፎልናል እነሱ ጋር መጽሐፍ እናልባት አልተጻፈም በዛን ጊዜ ምክንያቱም ይሄ እንደ ታሪክ ሆነ የተጻፈው በኋላ እና አልተጻፈም ይሄንን ነገር ብዙም ሌላ ሪሶርስ የላቸው። እኛ ግን ብዙ ነገር ሰምተናል እና ይሄን ሁሉ ሰምተን ይሄን ሁሉ ተሰብከን ይሄን ሁሉ ነገር ተረድተን ተመልሰን እንደ ዘብዲዮስ ልጅ ልጄን በዚህ አድርገው አይነት ነገር እንዳይሆን እግዚአብሔር ይርዳው። ብዙ ኮንፊውዥኖች አሉ እና ለዚህ ነው ቅድም የኛ አድርሻ ምንድን ሲምፕል እንደ ሶስት ሆነን መንገድ ላይ እንውጣ። ኢየሱስ ያድናል ብለን ሰዎችን እንመስክር። ወደ እግዚአብሔር ቤት ይምጡ። ደቀ መዝሙር እንዲሆኑ ቤተክርስቲያን ወስደን እንግሊዘኛ የሚናገር ቤተክርስቲያንን እንስጥ። ወይም ደግሞ እዚህ በእንግሊዘኛ ወንጌልን የምታስተምሩ ወገኖች ካላችሁ ደግሞ አምጥተን እናስተምራቸው። ሰዎች ደቀ መዝሙር ይሁን። ከዛስ በኋላ ጌታችን ኢየሱስ ክርስቶስ ሌሎችን እንደላከ እንዲሁ ደግሞ እኛ እነሱን እንላካቸው። ኢየሱስ ጌታ ነው። ሃሌሉያ። ይሄ ምንም በቃ ምንም ግራ የማያጋባ ስራ። አንደኛ መስክር፣ ሁለተኛ አምጣ፣ ሶስተኛ ላከው። ሲምፕል ስራ ይሄ ለማንም ግራ የማያጋባ ነገር ግን እግዚአብሔር በአንደኝነት የሚያየው ስራ ይሄን ነው። በሰማይ እንኳን ደስታ የሚሆነው ሰው ሲድን እንጂ እኛ መኪና ስንገዛ አይደለም፣ ቤት ስንገዛ ነው አይደለም። የሰው ልጅ ለራሱ ማደሪያ እንኳን ቀበሮች እንኳን ማደሪያ ጉድጓድ አላቸው። የሰው ልጅ ምንም የለውም፣ ቤት የለውም። እኔ ጋር ምን ልታረግ ትመጣለህ? መከራ ነው የምትበላው አለው ሰውየው። የለ በቃ እኔ ቤቴም አገሬም እዚህ አይደለም ላይ ነው። እንደዚህ አይነት ሰዎች አሉ። ባይዘው የሚገርማችሁ አንድ ጊዜ አንድ ባንክ ማናጀር የነበሩ ሰውዬ ስራቸውን ትተው ወጥተው ወንጌልን ሰብከው ቤታቸውን ትተው መከራቸውን አይተው በቅርብ ጊዜ ማታ ተናግረው ጸልየው ሞተዋል። እና በጣም በኃይለኛ ሁኔታ ነው ዲሲ አካባቢ ላይ በጎፈንድሚ ገንዘብ የተዋጣው እና የተላከው። ምክንያቱም ቤተሰቡ ማደሪያም ቤትም ምንም አልነበረ። ልጆቻቸው ትልልቅ ናቸው። ምን ይሁኑ? ሴትዮዋ ሰው ቤት ነው የሚኖሩት። የነበሩባቸው ሰዎች ውጡ አሏቸው። እና እንዴ ጨካኝ ሰዎች አሉ። ጨካኝ ሰዎች ይዳኑ ብለው መንገድ ላይ ወጥተው መስክረው ነፍሳትን ወደ ግዛት ስራቸውን ትተው ነው። ሰውየው እኮ ስራቸው እያለ ይመስክሩ ነበር፣ ግን በኋላ ስራው ሲበዛና ውስጣቸው የጫናቸው እየመጣ ሲመጣ ለከቁትና ወጥተው ያንን ያደርጉ ጀመሩ። እግዚአብሔር ይርዳ። ፈቃዱንና ሐሳቡን እንድናደርግ እግዚአብሔር ይርዳ። ወገኖች ይሄንን ተመልሰን ቁጭ እንበል፣ እንደተነሳን እንሩጥ። ስሙ ለዘላለም ይባረክ። ይሄንን ነገር ማቴዎስ ወንጌል መልሽ 18 ላይ ልወስዳችሁ ነው። በዚያችም ሰዓት ይላል ደቀ መዛሙርቱ ወደ ኢየሱስ ቀርበው በመንግስተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። እና ኢየሱስም ቁጥር 2 ላይ ተመልከቱት እንዴ ነው ያላቸው። ህፃንም ጠርቶ በመካከላቸው አቆመ እንዴም አለ እውነት እላችኋለሁ ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡ። ምን አትሉም? አትገቡም። እነማን ነው ያለው? ደቀ መዛሙርቱን ነው ያላቸው። ትልቅ ቦታ ዝቅተኛ ወንበር አይደለም። አትገቧትም፣ ተመለሱ። ህይወታችሁ ትክክል አይደለም። ይሄ እግዚአብሔር የሚወደው ህይወት አይደለም። እናንተ ያላችሁበት እናንተ አሁን የስጋ ጥያቄ እየጠየቃችሁ ነው። እኔ የምነግራችሁ የመንፈስን ህይወትን የሚሰጠውን ነገር እየገለጽኩላችሁ ነው። ነገር ግን እናንተ ከኔ ጋር አይደላችሁም። ተመለሱ ነው የሚላቸው። ተመለሱ፣ አካሄዳችሁ ትክክል አይደለም። ይሄ የእናንተ መንገድ ህይወትን አያመጣም፣ መዳንን አያመጣም እያላቸው ነው ያለው። እኔ በጣም ለማስበው አንዳንዴ ቁጭ ይልና እንዴት ነው ይሄ ነገር የሚሆነው? እግዚአብሔር እኮ የሚጠብቅብን ነገር አለ። እንችላለን፣ ደግሞ የምንችለውን ነገር ነው ስናለም ጥንብ የምንለው። ብዙ የምንችላቸው ነገሮች አሉ። ብዙ ምንችላቸው ችላ የምንላቸው ሳባ፣ እግዚአብሔር ይባርክሽ። አንድ ቀን ደስ ነው ያለኝ
ምንድነው ልጇ ታሞ ነበር ልጅ መታመም ለናቶች ቀላል እንዳልሆነ አቃል ልጆቻችሁን እንደምትወዱ ግን ልጁን ሆስፒታል ተታመጣ እዚህ አምልኮ ጸልያይቺ ሰው በእግዚአብሔር መንፈስ ካልተነካ ይሄን መሆን አይችልም ሻን ብራቮ ሊላደለ ይሄ የተገለጠ ነገር ነው አቀሌል ብዙ እናቶች ጋር እዴ ልጄ ልጄ ነው ይሉት አይሆንም አይሞክሩትም አይታሰብም እግዚአብሔር ሲነካ ብቻ የራስ የሆነውን ዋና የምትሉትን ነገር ደሞ ጌታ ይሄንን ሊያደርግ ነው የምጣበኛ ነገር ጨካኞች እንድንሆን ነው ጌታ የሚፈልገው ጨካኝ በሁኔታ በመድራዊ ነገር ላይ ጨካኝ እንድንሆን ይፈልጋል ልጆቻችሁ ላይ ይሄብትዱ መስራት አለባችሁ ወገኖች ባለፈው ስንጸልይ ዝም ብዬ እዚህ ቦታ ተናግሬያለሁ ጊዜ ቢኖርኝ አንድ ቀን በሰብከው ደስ ይለኛል። የጣላትን ነገር እንዳይዙባችሁ For the scepter of the weak not to touch the land of the righteous. Don't let the enemy to touch your kids. የአመጻ ልጅ በትር በርስቱ ላይ እንዳይዛቸው በትሩን ዘርግቶ እንዳያስነካቸው እናንተ መከለከል ትችላላችሁ። መዝሙር 25 ላይ አለ እንግሊዘኛው በጣም ግልጽ ነው። እና ያመጻ ልጅ በትር ዘርግቶ ካስነካው በኋላ አስቴርን እኮ ንጉሱ እጁን ከዘረጋላት በኋላ የመንግስቴን ኩሌታ እንኳን ቢሆን ለቅልሻለሁ ነው ያለው አይደል? ኢየሱስን ሰይጣን ባገኘው ጊዜ ከጸሎት መልስ የተናገረው ነገር ምንድነው? ብትሰግድልኝ ይሄንን የምታየውን ነገር እሰጥሃለሁ ነው። ጠላት የዘረጋውን ነገር ልጆች እንዳይነኩ ከተዘረጋና ከነኩ በኋላ ግን ለመልስ ብትል አይሆንም እንዳይሆን ግን ቤት ሆነ ማፍረስ ይችላል እንዳይሆን ግን ማታ ሲገቡ ልጸልይ ጠዋት ሲወጡ ልጸልይ በክርስቶስ ደም እየሸፈንክ ልታስመልጣቸው ትችላለህ ይሄን ተክታችሁ አድርጉ እሱ ስለሚተጋ ክፉ ስለሚተጋ እናንተን የሚበቀልበት በራሳችሁ መንገድ ሳይችል ሲቀር በልጆቻችሁ ሊፈልጋችሁ ሊያገኛችሁ ልባችሁን ሊጥል ስለሚፈልግ በልጆቻችሁ ላይ ተክታችሁ ስሩ ስራ ነው ተክታችሁ ስሩ ውጭ ያለውን ነገር አትዩ የቤቱን ነገር በደንብ አርጋችሁ መሰረት አድርጋችሁ ስሩ ልጆቻችሁ የራሳችሁ እንዲሆኑ ከፈለጋችሁ አለበለዚያ ምንም እንደማን ልጆች እንደሚሆኑ ታውቃላችሁ ኢሳሙኤል እናት ማን ነች አና አብራት ያለችው ጣውንቷ ማን ነች ፍናና የፍናና ልጆች ምን ነበሩ ምናምንቴ መጽሐፍ ቅዱስ ነው የሚላቸው ነው ያደረው ምናምንቴ ለምንም የማይጠቅሙ ስማቸው ያልተጠራ በባህል በመልካም ሳይሆን በመጥፎ ባህሪ የሚታወቁ ሰዎች ይሄ እንዳይሆን አንተ እግዚአብሔር ከፍ እንዳረገህ ልጆችህ ከፍ ይሉ ዘንድ አንቺን እግዚአብሔር ከፍ እንዳረገሽ ልጆችሽ ከፍ ይሉ ዘንድ በልጆችሽ ላይ ዋጋ ክፈሉ ክብር ለእግዚአብሔር ይሁን ይሄ ነው አገልግሎት ዚ ሰፈር ላይ ጎብዝ ብራቮ ብለናችሁ ነገር ቢበላሽ እዛ ሰፈር ጥሩ አይደለም ክብር ለጌታ ይሁን ኢየሱስ ጌታ ነው ሃሌሉያ እና ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ መንግስተ ሰማያት አትገቡም እንግዲህ እንደዚህ ህፃን ራሱን የሚያወርድ ሁሉ በመንግስተ ሰማያት የሚበልጥ እርሱ ነው ይላቸዋል የእግዚአብሔር ስም ለዘላለም ይባረክ እነዚህ ሰዎች የሚፈልጉት ቦታ ነው የተነገራቸው ግን ቦታ አይደለም መግባት እንኳን አትገቡም ተመለሱ ምክንያቱም ልባችሁ ሌላ ሰፈር ነው ያለው ስጋዊ ነገር ነው ዓለማዊ ነገር ነው መሻታችሁና ይሄ አይሆንም ይላቸው ነው ያለው እና ለምሳሌ ብሎ የወሰደው ምንድነው ህፃን እዛ ጋራ ህፃናትን ወስደያየበት እነዚህ ብዙ አዲስ የዳኑ ሰዎች በትህትናና በፈሪሃ እግዚአብሔር ወደ እግዚአብሔር የሚመጡ ሰዎችን ምሳሌ አድርጎ ነው ኢየሱስ ያንን ህፃን ያሳያቸው እንደነዚህ ህፃናት ካልሆናችሁ እንደነዚህ ህፃናት ዝቅ ማለት ካልቻላችሁ ትውታን መሆን ካልቻላችሁ መንግስተ ሰማያት አትገቡ ቦታ አይደለም መምረጥ አይደለም ግን አትገቡ እነዛን ደቀ መዛሙርቱ እንደሚነግራቸው ወገኖች ይብዙ ሌላ ሐዋርያት ሥራ ምዕራፍ 19 ላይ ቁጥር 1 ላይ ስትመለከቱ ጳውሎስ ከሆነ ከታችኛው በላይኛው ሀገር አልፎ መጣና ኤፌሶን ገባ ይላል ኤፌሶን በገባ ጊዜ ደቀ መዛሙርቱን አገኘና ያገኛቸው ንግግራቸው የሚመች አይደለም ምናልባት እዚህ ሀገር አይታችሁ ሆነ አንዳንድ ያገሩ ሰዎች አሉ ሄይ ስቶን ብራዘር አንድ ነገር የሚለው በታምጫቸው ቀጥታቸው ምናምን እና ትንሽ የማይመች ያለመድነው ነገር አለ አይደለም እንደዛ አይነት ነገር ሳይሉት አይቀርም ጳውሎስና እና ምን አላቸው ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ እንዴ አላቸው ይሄንን ያላቸው
ሐዋርያት ሥራ ምዕራፍ 19 ቁጥር 1 ላይ አለላችሁ ይሄን ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ እንዴ? እኛ መንፈስ ቅዱስ መኖሩን አናውቅም ማለት ማን ደቀ መዛሙርት ልናውቅ የሚገባንን ነገር ልናውቅ ይገባል ወገኖች። ከዛ ጳውሎስ ታዲያ በምን ጥምቀት ተጠመቃችሁ አላቸው። በመጥምቁ ዮሐንስ ጥምቀት ተጠመቀ አለት። ከዛ አስተማራቸው ይላል። እጁንም ጭኖ ጸለየላቸው ይላል። አዲስም መንፈስ ተሞሉ ልሳንንም ተናገሩ ይላል። ሰዎችም 12 ያህል ነበሩ ይላል ከአንድ እስከ 7 ላይ ስትመለከቱት። እና አንዳንድ ነገሮች አሉ ልናውቃቸው የተገቡን የማናቃቸው ነገሮች አሉ። እንደ ክርስቲያን ግን ሙሉ መቆም እንድንችል ወገኖች ጌታ እንደረዳን እግዚአብሔርን ነገር ልናውቅ ይገባል። እግዚአብሔርን ነገር ልናውቅ ይገባል። ሁላችንንም ምን እናገረው እዚህ ቤት ለመጣን በራሱ ወቂ አይደለም የራሳችን የግል ጥረት ያስፈልጋል። መታገል አለብን። ኢየሱስ ጌታ ነው ስሙ ለዘላለም ይባረክ። ዛሬ አንድ ሰው ወስኖ ሲወጣ እግዚአብሔር የሚያደርግለት ነገር ይኖራል። በዚህ ነገር ላይ ቆርጦ ይሄንን ነገር እየመረመርኩ ያያየው ይሄዳለው ለሚል ሰው እግዚአብሔር አብሮት ይሰራል። እነን አቃለሁ ብዙ ጊዜ እግዚአብሔር ለአንድ ነገሮች ይሄንን ነገር አስተካክላለሁ በየስል እግዚአብሔር አፍሮኝ እንዴት እንደሚረዳኝና እንዴት ከፍ እንደሚያረጋኝ አቃለሁ። ይችላል ብዬ ደግሞ በተልመጠመጥኩበት ጊዜ ደግሞ ብዙ ሰልፎች እንደሚመጡ አቃለሁ። ክብር ለኢየሱስ ይሁን። እና እንዲህ እንግዲህ እንደዚህ ህፃን ራሱን የሚያዋርድ ሁሉ በመንግስተ ሰማያት የሚበልጥ እርሱ ነው ይላል። እንደ ህፃኑ ራሱን ዝቅ የሚያደርግ humility humbleness ቅድም ኢየሱስ ምን ብሎናል? እኔ በልቤ የዋህ ነኝ። እኔ የዋህ በልቤ ትሁት ነኝ ነው ያለው። እኔ የዋህ በልቤ ትሁት I am meek and lowly in my heart። እዚህ ጋርም ከነዚህ ትሁት አንድ እንደነዚህ ትሁት የሆነ አንድ ህፃን እሱ መንግስተ ሰማያት ይገባል። አሮጋንስ ፕራይድ ፕራይድ ሰይጣንን አምጥቶ ከሰማይ የፈጠፈጠው ፕራይድ። ኢየሱስ ግን በመታዘዙ በሰማይ በምድር ከምድር በታች በነገር ሁሉ ላይ ጌታ ነው ይሆነ አይደል? መጽሐፍ ቅዱስ እንደዛ ነው የሚለው። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ ሲናገር ምን ይላል? እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደመቀማት አልቆጠረም። በመስሉም እንደ ሰው ተገኝቶ የባሪያን መልክ ይዞ ለሞት ያም ለመስቀል ሞት እንኳን የታዘዘ ሆነ። ስለዚህም እግዚአብሔር ያለልክ ከፍ ከፍ አረገው ከስም ሁሉ በላይ የሆነውን ስም ሰጠው። በሰማይ በምድር ከምድር በታች ያለው ሁሉ በክርስቶስ ኢየሱስ ስም ይንበረከክ ዘንድ ምላስ ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ ነው ይል ዘንድ ተብሎ ተጽፏል። ስለታዘዘ ነው ስለወረደ ነው። ክብር ለጌታ። በእግዚአብሔር መንግስት የሚወርድ ይወጣል የሚወጣ ደግሞ ይወርዳል። በራሳችን ላይ ስንወረዳል እንደ እግዚአብሔር አጀንዳ ስንወርድ እግዚአብሔር በጊዜው ከፍ ያደርገናል። እግዚአብሔር ስም ለዘላለም ይባረክ። እና እዚህ ጋራ በዋነኝነት የሚናገረው ነገር ምንድነው? ህፃኑን ያሳየው በትህትና ነው። ይሄ አዲስ ጌታን ለማወቅ የመጣ ልጅ ሰው እንደ ህፃን ልቡ ልቅ ያለ ነውና እንዲህ አይነቱ በእግዚአብሔር መንግስት ውስጥ ስፍራን ያገኛል። እግዚአብሔር መንግስት ለርሱ ነጭ የሚበልጠውም እርሱ ነው ብሎ ይላል። ሃሌሉያ። እንደዚህ አይነቱን ይላል ቁጥር 5 ላይ ሲናገር እንደዚህ ያለውን አንድ ህፃን በስሜ የሚቀበል ሁሉ እኔ ይቀበላል። ኢየሱስ ጌታ ነው። እንደዚህ አይነቱን ህፃን የሚቀበል እንደዚህ አይነቱን ትሁት ሰው ወደ አንተ እግዚአብሔርን ፈልጎ አግዘኝ ክሩሜ እርዳኝ እስቲ እግዚአብሔርን መንገድ አሳየኝ ነገር ሁሉ ውስብስብ ጨልሞብኛል ምራኝ ወንድሜ ብሎ ወደ አንተ ራሱን ዝቅ አድርጎ የመጣውን እንዲህ አይነቱን ሰው ከተቀበልከው እርሱን የተቀበለ እኔን ተቀብሏል። እቺ የምናደርጋት ስርዓት በራሷ በቂ እንዳልሆነች ነው የሚናገረው። ኢየሱስ ወደ ህይወቴ ግባ ምናምን ብለህ ይሄድክ ሰው ምትማታ ከሆነ ለዚህ ወታረክ ከሆነ እግዚአብሔር መንገድ ምታወጣ ከሆነ የለም የለም አትድከ መጻፍኩ ነው የሚለው ነው ያደረለው። መጻፍኩ
እንደሪ እንደዚህ ዝቅ ያለው የሚቀበል እንደዚህ ህፃን የሆነ ታች ወረደው የሚቀበል እኔን ይቀበላል እኔን የሚቀበል መንግስተ ሰማያት ይገባል ክብር ለኢየሱስ ይሁን ኢየሱስ ጌታ ነው ሃሌሉያ አምላካችን እግዚአብሔር ስም ለዘላለም ይባረክ ስለዚህም እንደገና መልሶ ምን ይላል ስለ ህፃን ልጅ አይደለም የክፍል የሚናገረው ስለ አዲስ ዳኝ ክርስቲያኖች ነው የሚናገረውና 6 ቁጥር ላይ በእኔም ከሚያምኑት ከነዚህ ከተናናሾቹ አንዱን የሚያሰናክል በእኔ ከሚያምኑት ከነዚህ አንዱን የሚያሰናክል በክርስቶስ አምኖ አንድ ወደ እግዚአብሔር ቤት መጣን አዲስ ክርስቲያን የሚያሰናክል እርሱን ከመሆን እግዚአብሔር ያውጣ ምን እንደሚል ታቃላችሁ ባንገቱ ላይ የወፍጩ መጅ ታስሮ ባህር ቢጣል ይቀለዋል እና የነገሩን ክብደት ሲገልጥልን በዚህ መንገድ የሚገልጥልን እና ለሚመጡት ለእግዚአብሔር ልጆች ለሚመጡት አዳዲስ ክርስቲያኖች ወገኖቼ በመጡበት ቅንነት ልንቀበላቸው ይገባል ሌላ ስታንዳርድ ልናወጣላቸው አይገባም ዝቅ ብለው መጥተው የሚመጣሉ ፈሪሃ እግዚአብሔር ተሞልቶ በቃኝ እኔ ክፉ አሰቃይቶኛል አይሆንም እግዚአብሔር ያድነኛል አሁን በእግዚአብሔር ልኖር እሱ እንዲጠብቀኝ እሱ እንዲይዘኝ መጥቻለሁ ወገኖቼ እርዱኝ ብለው ባሉ ጊዜ ወገኖቼ የሚደረገውን ነገር ሁሉ አድርገን መጽሐፍ ቅዱስ ይናገር ከተመሰረተው መሰረት ሌላን መሰረት አትመስርቱ በክርስቶስ ላይ ወስደን ልንተክላቸው ይገባል ኢየሱስ ጌታ ነው ነብሳት ላይ ወገኖች ይችላል እንዳትሉ ሰፈር ጎረቤት ስራ ቤት ያልዳኑ ሰዎችን ከመናገር ዋጋቹ በሰማይ ነው ዋጋቹ በሰማይ ነው ዋጋችን በሰማይ ነው ዋጋችን በሰማይ ነው ክብር ለጌታ ይሁን እግዚአብሔር ስም የተባረከ ይሁን እንዴ ላይ ቁጥር 7 ላይ ወየው ለዓለም ስለማሰናከያ ማሰናከያ ሳይመጣ አይቀርም ይላል ነገር ግን በርሱ ጠንቅ ማሰናከያ ለሚመጣበት ለዚያ ሰው ወዮለት ይላል እና እዚህ ጋርም ሲናገር የሚናገረው ነገር ማሰናከያን የሚያመጡ ሰዎች አሉ። ሰዎችን ማሰናከያ የሚያመጡ ሰዎች አሉ። ሰዎች ከክርስቶስ መንገድ እንዲወጡ የሚያደርጉ ሰዎች አሉ። እና ለዛ ሰው ግን ወዮለት ነው ይላል። ወዮለት ማሰናከያን የሚያመጣ ሰዎች መጽሐፍ ቅዱስን ከተለያየ ጥቅም አኳያ ይተረጉሙታል ቀደም ያልኳችሁ ነገር ይሄ ነው ቆም በለን እግዚአብሔርን ነገር ልና ይገባ ሲገባ እንደው እንትና አልኳችሁም እንጂ እንደ መግቢያ ያስኩት ጥቅስ ምንድን ነበር ሆሴዕ 6:3 ላይ ያለው ንወቅ እናውቀውም ዘንድ እግዚአብሔርን እንከተለው እና ኢሳይያስ 54:13 ላይ ደግሞ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ሰላማቸው ብዙ ነው ይላል ልጆችሽ ከእግዚአብሔር የተማሩ ይሆናሉ እግዚአብሔር ሆይ አስተምረን ሁላችን አስተምረን ተምረን ብቆች አይደለም ለንገራችሁ እግዚአብሔር እንደቀረባችሁ ትልቅ ቅርብ ነው ተክተው ይሽም ያገኙኛል እኔ ተናግሬዋለሁ ከዚህ በፊት አንድ ወቅት ላይ ጌታን እንዳገኘሁና ጸሎት ለምድኩ ይገርማችሁ ነገርና ማታ ከሥራ ስመጣ ይደክመኛል ተኛና ተነስቼ ለሊት ላይ ልክ ከምሽቱ 4 ሰዓት ምናምን ንሳና እስከ ለሊቱ 6 ሰዓት 7 ሰዓት ድረስ በኢትዮጵያ ነው የምነግራችሁና በዛ ጸልያለሁ ስተኛ አንገቴ ነው የሚያንቀኝ ነገር አለ መጥቶ ንቀርጉኝ ይሄን ምነቀው በኋላ ለፓስተር የነገርኩት እንዴ አይነት ነገር አለ አልኩት ተቃዥያለሁ አልቃሽ ተነነ አይሆነ ግን ጸልይና እንዲህ ሆነ እንነገረው ሱ ምንም ሊያረጋ አልቻለም ግን ደስ የሚላችሁ ነገር ልጆችሽ ከእግዚአብሔር ተማሩ ይሆናሉ የጸለይኩ ይያለው ሲጨርስ ጌታ ላውድ አውዲብል በሆነ ድምጽ ምን አለ አስራውተኛ ድምጽ እንደሰው ነው ተናገረ በኢየሱስም ደስ ነው ያለኝ በኢየሱስ አስራያለሁ በቃቆ በቃ ካስራልኩ ደጋግሜ ሲተበተበው ነው ያደርኩት ማለት ነው እና በቃ ይንሰላምሽ ከዛ ወዲህ እስከ ዛሬ ድረስ ያጸለይኩ ይሰራል ልጆችሽ ከእግዚአብሔር የተማሩ ይሆናሉ ሰላማቸው ብዙ ነው ብዙ ሰላምን አገኘው ከእግዚአብሔር ከራሱ ፓስተር የራሱን ነገር ነግሮኝ ቢሆን እሱን ስሞክር አንዱ ስለው እንዲህ ሲለኝ ያኛውን ስለው እንዲሁ ነበር ዘመን የሚያልቀው እግዚአብሔር ግን ነገረኝ ተመክሮ ክሩም ይሆነ አባት
ስሙ ለዘላለም ይባረክ አሜን እኔ ጆሲ አሹ የእግዚአብሔርን ፈልጉት በእናንተ ጥልቅ ነገር እግዚአብሔር ይገልጣል የሚናገር የሚሰማ የሚመልስ አምላክ ነው እናመልከው ብዙ ብዙ ነገሮችን እግዚአብሔር በልጅነቴ በጌታ በልጅነቴ ማለት ነውና በጌታ በልጅነቴ ያለው ብዙ ነገሮች በአይኔ ላይ ራእዮች በሥራ ቦታ ራእይ ባንደበቴ ውስጥ ጽሑፎች እግዚአብሔር ያስነበበኝ ራሱን ያሳደገኝ ነገራችሁ ሌላ አይደለም ወሴ 6:3 ላይ እንወቅ እናውቀውም ዘንድ እንከተለው እንወቅ እናውቀውም ዘንድ እንከተለው ስትከተሉ ስትፈልጉት አንድ ቀን መስመሩ ላይ እንገናኛለን እሱ ደግሞ ሲያገኛችሁ ህይወታችሁ መንገዳችሁ ነገራችሁ ቤታችሁ ይለወጣል እኔ የሚገርም እኮ ነው በዛን ጊዜ እኔ በጣም አወዝ ናቲንግ እና ብዙ አለቆች አሉና በዛን ዘመን 20 ምናምን አመት በፊት ነውና አሜሪካ ለመሄድ ምናምን ቪዛ ሲገባ መኪና አለ ቤት አለ ምናምን ነገር የለኝም ምናልባት የለኝም አካውንት አለ የለኝም ቪዛ ስትትገው እንዴት ይሆን እግዚአብሔር ካልገባ በስተቀር እና ሸንገን ቪዛ ይሮጥ ምን አይቻል አጣ እና እህቴን በራ ይጸልይ ይዛጋ አላታለሁ እሷ ጸልያለች እኔ እየጸለይኩ ገባለሁ ቀንም ሙሉ አልሰጠንም የለም ቪዛ ፈልጋለኝ ባስዩአሉ ካውንስለዋሉ ምናምን ነገር ለብቻ አንድ ሰዓት ምናምን ቆይቼ አገሬ ዝም ብቆ ተበትኗል የለም ተብሎ ሰጥተውኝ ታ ምንድነው እሱስ ለሆነ ነው የለም መንገድ በሌለበት መንገድን የሚከፍት ጌታ ያንተ ጌታ ነው ያንቺ ጌታ ነው የሚረዳ ጌታ ስሙ ለዘላለም ይባረክ ታዲያችንዋን ብቻ ነግሬያችሁ ዝም እንዳንላችሁ የቅድሙን እንዳትረሱ በጌታ ላይ ልናደርግ የተገባን ነገር እናድርግ ስንታመን እሱ ታማኝ ነው ክብር ለስሙ ይሁን ኢየሱስ ጌታ ነው ሃሌሉያ ስንደቂቃ እንዳለን ፓስተር ስንደቂቃ አለን ይችላሉ ዛትስ ይችላሉ መሄድ ይችላሉ እስከ 4 ድረስ ኦኬ ክብር ለጌታ ይሁን ኢየሱስ የእግዚአብሔር ልጅ ጌታ ነው ስለማሰናከያ ነው የተመለከትነው ማሰናከያ ለሚያመጣው ሰው ያው እግዚአብሔር ያውጣው ማሰናከያ የሚያጣበት ሰው የሚያመጣው ሰው ቀላል ቁጣት እንደማይቀጣ ነው የሚናገረው 8 ቁጥር ላይ ዘዩ ላይ 18 ላይ እጅህ ወይም እግርህ ብታሰናክልህ ቆርጠህ ካንተ ጣላት ሁለት እጅ ወይም ሁለት እግር ኖሮ ወደ ዘላለም እሳት ከምትጣል ይልቅ አንካሳ ወይም ጉንድሽ ወደ ህይወት መግባት ይሻላል አይንህ ብታሰናክልህ አውጥተህ ጣላት ይሄ ፊገሬቲቭ ኤክስፕላኔሽን ነውና ይሄ ነገር የሚናገረው ነገር እነተም አይኔ እዚህ ጋር ይረብሻልና እሱን አውልቀው ወይም ደግሞ ግሬን ቆርጨው አይደለም ነገር በህይወታችን ውስጥ ከኛ ጋር የተያያዘና ከእግዚአብሔር ነገር ሊያጎለን ያለ ነገር እሱን አቅፈህ እሱን ይዘህ ወደ ሞት ከመትሄድ ይልቅ እሱን ተወውና ለራስህ ዳን ማይመች ነገር ነው ግን መናገር አለብን እንሰራለን በመጠን ኑሩ አይደለም መጽሐፍ ቅዱስ በመጠን ኑሩ ዘነው የምንሄደው ነገር የለም ነውቀው ይሄንን ነገር ወገኖች እኔ ከናንተ የተለየው ሰው አይደለሁ ጭንቁ ሲልብኝ ማስባቸው ነገሮች አሉ ይሄን ወነስ 3 4 ሆነ ሩም ቤት ሩም ያለው አልጋ ቤት ምናምን ተገዝቼ ምናምን እዚህ እንግዶች ሲመጡ ምናምን ነገር በየማስበበት ጊዜ እግዚአብሔር አጀንዳ ነው አይደለም ይመስሉ እግዚአብሔርን ግን ጥልየን እና እግዚአብሔር እኔን ሲያሳድገኝ ያሳድገኝ ራሱን እየገለጠልኝ ነው እንደ ነገር ልንገራችሁ ሳደባ 19 ዓመት ጸልዬ እንዴት ነበር ከምትሉኝ ባንድም ለምኮነንበት ህይወት ውስጥ አልነበር 19 ዓመት ስለፈልግ ሳይና ሄጂ ስፋነች ቢየሰል ነው ሲባል እቺ ደግሞ ዲጋፕ አደለችም ሲልኝ የምነቴን እኮ ነው የምነግራችሁ የኖርኩት ያለፍኩበት እኮ ነው በቃ ሄጂ ሄጂ በተውስ በየሰን አለች እዚህ ሰፈራ እንዳለኝ መጨረሻ ላይ እኮ እና አለች ምን እንደም ስል ቤቷን አብራት የሚኖሩትን ሰዎች ተናገረኝ
ደግሞ ሱም ግዜ ፈጀ በቃ እኔ ሱም ጋር አልጫካቸው ምን ያገልግሉት እኔ ያገልግሉ ስራ እኔ ሰራው ነው ባይ ባዝ ማሰፍና ዲዛይን ነገር አርገባ ማልኩና አንሰል አንድ ጋር እቺ ነች አለ በቃ ምንም ወደ ኋላም የለም ወደ ምንም የለምና it was like የሆነ ግዜ ነበርና እሺ ለማረጋገጥ ረጂሙን ጸሎት አሁን የሚሰለይኩት በዛ ግዜ ነው 49 ቀናት ጾም ጸሎት አ 49 ቀን ሰባትን በጣም የማምንባት ቁጥር ስለሆነች መጽሐፍ ቅዱስ አይነችና ሰባት ግዜ ሰባት ሳምንት ነድኩት ከዛ በኋላ ወስጤ ምንድነው ጌታ ስል ሰላም አሁን ወስጥኩ ማለት ነው ወስጥኩ ይህን ጊዜ ወስጄ ስለነበረ ወደ ቤተ ክርስቲያንም ጥያቄውን ሳመጣ ትምህርት የጋብቻ ትምህርት ትማራለሁ ግን 6 ወር ትቆያለህ ተመንዝ ወዝ ኦክቶበር እና ነገሩ ጉዳዩ ላይ እየተደራደርን እያለ ኖቬምበር ገባ እኔ እንን ክረምት ብቻ አይደለም አልኩት ፓስተር እና ማግባት አለብኝ አልኩት በኋላ ፓስተር እግዚአብሔር ይባርከው ያው ያልኩትን ነው መድረክ ላይ ሁሉ ሲናገር እንዲህ ብሎኛል ብሎኝ ተናግሯል ራሱ እና የሰርጋችን ላይ ተናግሯል እና ምን ልላችሁ ፈልጌ ነው እግዚአብሔር በህይወታችሁ እንዲያድርግ ዋጋ መክፈል አለባችሁ እኔ አሁን እንደፈለገኝ ቢሆን ማትጎረብት እጥንች ሚስት ነች ጓደኛ ነች everything የመስፈርት አቆማችሁ ለምትሄዱ ሰዎች እግዚአብሔር ይርዳችሁ በተለይ ላላገባችሁ I can share you my experience እግዚአብሔር እንዲያወጣችሁ ከፈለጋችሁ መኪናችሁን ወይም ኢትዮጵያ ስትሄዱ ማለት ነገር ይወጥ እና ምንም ይላል ነገር ጽፋችሁ ከሄዳችሁ እኔ ብዙ ነገር ስለነበረኝ አንድም በዛ አልሞከርኩም ምንም የሚያቆኝ ምንም የሚሉኝ ምንም ጌታ አለ ወይ ከኋላ ናት ሌላ መከራ ውስጥ ልገባ አልፈልግም ብዙ ፋይት ውስጥ ሄጄ ስለነበረ አረም ወንት ቢ ትራብል ሌላ ትራብል ልቀበል ስላልፈለኩኝ ጌታ እንዲረዳኝ አደረኩ እግዚአብሔር ይመረዳኝ ይሁን በፊታችሁ አብረን ከባለቤቴ ጋር እግዚአብሔር ነገር እንጠጋለን ለሊት ቢሆን ቀን ቢሆን እንደልብ እስነሳት እና እንጸልይ እንነሳለች ምንም ኮሽ የለም ገጭ የለም ምንም አረብሽኝ የምትልበት መጣት ኖሮ ችግር ነው እኮ መዝሙር ሰማለሁ ወንድሜ እግዚአብሔር ሲሰጥህ አለ አይደለም አንዳንድ ነገር ላይ በትክክል ሆኖ የሚቀመጥላችሁ ነገር በትክክል የሚቀመጥ ነገር ይሰጣችኋል እና ጸልያችሁ ተቀበሉ ለማለት ነው አላገባችሁ እግዚአብሔር ስም ይባረክ እና ያልተገባ ነገር በህይወታችን ህይወታችን ከክርስቶስ ሊለየን የሚችል ነገር ወይ ማድረግ አለበት አጎት ሊሆን ይችላል አክስት ሊሆን ይችላል ክርስቶስን ነግረነው ወደ መዳን መጣው አብረን በአንድ አይነት ህይወት ከኖርን መልካም ካልሆነ ግን ከመስመራችን መውጣት አለባቸው ምክንያቱም እነሱ ይዘውን ወደ እነሱ ሰፈር እንዳይሄዱ እኛ የህይወትና የመዳን መንገድ ተዘጋጅቶልን ሳለ አብረን እንዳንጠፋ በዛኛው መስመር ልንሄድ ይገባል እግዚአብሔር ስም ለዘላለም ይባረክ ኢየሱስ ክርስቶስ ጌታ ነው ሃሌሉያ እና ይሄ እግር እጅ አይን የሚለው ነገር ተጽኖ የሚፈጥሩብን ነገሮች ለምሳሌ ቤታችሁ ከእግዚአብሔር የሚለያችሁ ነገር ሄዳችሁ ቲቪ ላይ ተጥዳችሁ ቀን ምሽቱን ምጨርሱ ከሆነ ሌላ ቦታ ከመሄዳችሁ በፊት መጀመሪያ ቲቪውን ከፊታችሁ ማንሳት አለባችሁ የእውነቴን ነው የምነግራችሁ ጊዜ በጣም ከንሲዩም ያደርጋል እና እንደ ሰው ሁሉንም ነገር ጨለማ ይሆንባችሁ ማለት አይደለም ኢምፖርታንት የሆኑ ሚዲያዎች አሉ ኒውስ የምትሰሙት ነገር ከሰማችሁ በኋላ ከፊታችሁ እዛ ላይ ተጥላችሁ ማየት እና ተለዩ የሚለን ነገር እንደዛ አይነቱን ነገር እግር እንዳቆርጦ ማለት ነው ጅም እንዳይሞከር ሁሉም ይሰራ ላይ ጤነኛ ነው ይሰራ ነገር ነው እግዚአብሔር ይሰጣል ነገር ግን በዛም የሚገባውን ልንጠነቀቅ ይገባል እኛን ከእግዚአብሔር ሊለዩን የሚችሉ ነገሮችን ከኛ ማስወገድ አለብን የእግዚአብሔር ስም የተባረከ ይሁን አሜን ሃሌሉያ ሚላም ይገርማችሁን አንድ ቃል ልንገራችሁና እዛ ጋር አቆማለሁ ከነዚህ ከታናናሾች ቁጥር 10 ላይ ያለው ከታናናሾች አንዱን እንዳትንቁ ተጠንቀቁ
እንዳትነቁ ተጠንቀቁ ይልና መላእክቶቻቸው በሰማይ ዘወትር በሰማይ ያለውን የአባቴን ፊት ያያሉ እላችኋለሁ። ስቲል የሚናገረው መዳንን አግኝተው ወደ እግዚአብሔር የመጡትን እነዚህን አዲስ ክርስቲያኖች እንዳትነቁ ሊተራሊ ነው የተጻፈው። ምንም እንዳትነቋቸው ተጠንቀቁ። ለምን ስለነሱ መጽሐፍ ቅዱስ ሲናገር ይጠብቁ ዘንድ አንተ መላእክቱ ያዛል ይላል። ይጠብቁ ዘንድ አንተ መላእክቱ ያዛል። ያለማመን ጉዳይ ሆኖብን እንጂ መላእክቶች በዙሪያችን አሉ ይጠብቁናል። እና መላእክቶቻቸው ስለነሱ በእግዚአብሔር ፊት ይቀርባሉና እነሱን በትንቃቸው ወየውልህ ነው ይላል። ወየው ተጠንቀቅ ተጠንቀቅ ይያለ ይናገራል። እና ይሄንን ማስረገጥ ከፈለጋችሁ ኢብራውያን ላይ መስለኛል ኢብራውያን ክፍሉ አንድ 14 ላይ ሆናል መስለኛል አገኘዋለሁ አለኝ። አንድ 14 ላይ ነው ኢብራውያን ላይ ኢብራውያን አንድ 14 ያገኘ ሰው ቢያነብልኝ መላእክቱ የሚለውን ቃል የሚያነብልኝ ሲያንብብልኝ ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉ ምን? አዎ ክብር ለእግዚአብሔር ይሁን። ስለሚድኑት እነሱ አዲስ መዳን ላይ ስለሚገቡት ቅዱሳን እነሱን ለማገልገል የሚላኩ የእግዚአብሔር መናፍስት ናቸው ይላል። እነዚህን ሰዎች በመዳን ገና ወደ ጌታ መጥተው ሳለ እነሱን በትንቃቸው ይሄ እሱን ሊያገለግል የመጣው መልአክ ሄዶ በእግዚአብሔር ፊት የሰራኸውን ነገር ይናገራልና ስለዚህ ተጠንቀቅ ጥንቃቄ በአዲስ ወገን ክርስቲያኖች ላይ እንድታደርጉ ይናገራል። በአዲስ ቅዱሳን ላይ እና ደግሞ በሎውሊ ወይም ደግሞ ራሳቸውን ዝቅ አድርገው በእግዚአብሔር ቤት በፈሪሃ እግዚአብሔር የመጡትን ሰዎች እንዳትንቅ። አንዳንዴ ቤተ ክርስቲያን ውስጥ ልዩነት አለ። ትሬይ አሁን ባሁን ዘመን ያለው ክርስቲና በጣም ነው ምፈር። ለምን ኢቭን ቤት ቸርች እንኳን እየተመረጡ ነው የሚሄዱት። ቡድን ቡድን ደህና ሃይ ክላስ ያላቸው አንድ ሰፈር ይሄዳሉ። ነገር ግን ጌታና ንጉስ ክርስቶስ ሆኖ ሳለ ሰዎች ራሳቸውን ላይናታች አድርገዋል። ይሄ ተጠንቀቁ የተባለ ነገር ነው ወገኖች። በእግዚአብሔር ቤት እንኳን በጉባኤያችሁ ውስጥ የሆነ ግሩፕ ከተሰባሰበ ቆም አድርጋችሁ ልታፈርሱት ይገባል። ምክንያቱም የምታገለግሉት የእግዚአብሔርን መንግስት እንጂ የሰዎችን ግሩፕ አይደለም። የስጋን ስራ አይደለም እናደርገውና ክብር ለጌታ ይሁን። እቺን ተናግሬ ጨርሳለሁ። ኢየሱስ ጌታ ነው። ቁጥር 11 ላይ የሰው ልጅ የጠፋውን ለማዳን መጥቷልና ይላል። የሰው ልጅ የጠፋውን ለማዳን መጥቷልና ተመልሶ የወሰደን ምንድነው? ስለመዳን ነው የሚናገረው። በእግዚአብሔር መንግስት ውስጥ የገባን ሰዎች አለ ነው ግን ያልገቡ ደግሞ ብዙዎች በውጭ አሉ። እና እግዚአብሔር ስለኛ ብቻ አይደለም ግድ የሚለው ምክንያቱም እኛ ጻድቃን ሆነን አይደለም ወደ እግዚአብሔር ቤት የመጣ ነው አይደለም። አመጸኞች በደለኞች ሆነን መጽሐፍ ቅዱስ ሲናገር አንድም እንኳን ጻድቅ የለም። የኛ ጻድቅ ምን አይነት ነው ይለዋል? መርገም ጻድቅ ነው የሚለው ጻድቃችን። እና በክርስቶስ በተሰራው ስራ ብቻ ነው እግዚአብሔር ያረፈበትን ነገር ይሆን። ስለዚህም እሱ በማመን በሆነ መንገድ ብቻ ነው መዳናችን ወደኛ የመጣው። እና መልካም ሰዎች ስለነበርን አይደለም ይላል ነው። ነገር ግን ይህ የመዳን ጥሪ በመጣ ጊዜ ስለተቀበልን ገብተናል። ነገር ግን እንደኛ እድሉን ያላገኙ በደጅ አሉና ጌታ ምን ይላል? ስለናንተ ስለ 99 ቢገደኝም ያሉት ደግሞ ያሳስቡኛል እነሱም ይመጡ ዘንድ ይገባል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘላለም ይባረክ። እዚህ ክፍል ላይ በዋነኝነት እንድታዩት የሚፈልገው ነገር ምንድነው? አድገን እናሳድግ ነው። አድገን እናሳድግ። ህይወታችንን ቆም ብለን እንመልከት። ክርስቶስ በእኛ ህይወት ውስጥ ምንድነው የሚፈልገው? ክርስቶስ በቤተ ክርስቲያን ምንድን ነው አጀንዳው? በእኛ ህይወት ውስጥ ምን አለ? ምን እየሰራ ነው? ምን እያደረግኩ ነው ያለው? በልጆቼ ላይ ምን እሰራለሁ? በወንድሜ በእህቴ ላይ በትዳሬ ላይ ምን እሰራለሁ? ቆም ብለን ልናይ ይገባል። ህይወታችንን ልናይ ይገባል። እነዚህ ሰዎች እኮ ሲጀምሩ የጀመሩት ከኛ መካከል በመንግስተ ሰማያት
ትልቁ ማን ነው አሉት። ታላቅ የሚሆነው ማን ነው? ምን አላችሁ? ከዚህ መንገዳችሁ መለሳችሁ መንግስተ ሰማያት አትገቡ። ወንጭ እንዲህ አይነት ነገር እንዳይገጥመን ህይወታችንን ይያየን የምንሄድበት ዘመን ይሁንልን። እስቲ እንጸልይላችሁ። ኢና ሮፓ ካሺላ ፖራ ኢየሱስ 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 ሮፓ ካሺላ ኢራ ካሺላ ፖራ የኔ ጌታ ኢየሱስ ራ ካሺላ ፖራ ባቱ ለምንሃለሁ የኔ ጌታ። ዛሬ አንድ ሰው እግዚአብሔር ወይ ካንተ ጋር ይገናኝ። አሜን። አንድ ሰው ከመንገዱ ይመለስ የኔ ጌታ። አንተን ማየት አንተን ማገልገል ይሁን የኔ ጌታ። ፈቃድህን ማድረግ ይሁን የኔ ጌታ። ሪካሺላ ፖላ ከሐሳብህ ጋር መገናኘት ይሁን። ኢላ ኢየሱስ ሮፓ ካሼላ ኢየሱስ ፈቃድህን አድርገን እንድንሄድ እርዳ። ሐሳብህን ሰርተን ባቶ የሰማዩን አጀንዳህን አድርገን ስለመዳን ግድ ብሎን ስለልጆች ስለደቀ መዛሙርቱ ተናግረን አባት ሆይ ደግሞ ሊወጣ ያለው እግዚአብሔር ሆይ ሚሽነሪ እንዲወጣ እግዚአብሔር የዘላለም አምላክ የምናስተማራ እንድታረገን እንድትረዳን በኢየሱስ ስም እንለምናሃል። ሪፓ ካሺላ ካላፖራ በቤት የሚመጡትን አባቴ በታማኝነት እግዚአብሔር የዘላለም አምላክ እንድንመግብ እንድንመራ እንድንረዳ በፍቅር እንድንይዝ እንድትረዳን እንለምናሃል። ከአብራካችን የተወለዱትን ሕፃናት እግዚአብሔር ወይ መንገድህን መንግስትህን እንድናስተምር እንድንገል የትዳር ጓደኞቻችን እምላኬና አባቴ ወይ መንገድህን ህይወትህን እግዚአብሔር የዘላለም አምላክ ባንተ ያለውን አጀንዳ ገልጠንላቸው ተጋርተናቸው ባቶ ደግሞ እንዳሰብክልን ለዘላለም ህይወት ወደዛ ሁላችን ተያይዘን የምናል እንድንሆን እንድትረዳን በኢየሱስ ስም እንለምንሃለን። ኢላ ሮካ ሼላ ኢየሱስ ስም ይባረክ። ኢየሱስ ስም ይባረክ። ኢየሱስ ስም ይባረክ። አባቴ ልባችን ከፍ ካለበት ነገር ላይ አውርደው ዝቅ አድርገን የኔ ጌታ በትህትና እንድናገለግልህ እርዳ። አቤት ወገኖችን በፍቅር እንድንይዝ እርዳ። ወገኖችን በትህትና እንድንይዝ እርዳ። በኢየሱስ ክርስቶስ ስም አባቴ ፈቃድህን ሐሳብህን ማድረግ ይሁን የኔ ጌታ። ፈቃድህን ሐሳብህን ማድረግ ይሁን። እርዳን የኔ ጌታ። ሮካሺላ ፖላ አባ እርዳ። አባ አቅም ሁነን ጉልበት ሁነን የኔ ጌታ በእውነት ላይ እንድንቆም እርዳ። በእውነት ላይ እንድንቆም እርዳ። ሃሌሉያ ኢየሱስ አንተ ነህ መሰረቱ። ከተመሰረተው መሰረት ሌላ አትመስርቱ ተብሏል። አባ አንተ እኔ እውነት ህይወት መንገድም ነኝ ብለሃል። ሮፓ ካሺላ በአንተ ላይ እንድንቆም እርዳ። በአንተ ላይ እንድንጸና እርዳን። ኤና ካራ ፖላ ለሌሎች የመዳን ምክንያት አድርገን የህይወት መንገድ አድርገን። ሮካሺላ ፖላ ወገኖቼን እርዳ። እህቶቼን እርዳ። ወንድሞቼን እርዳ። ታላላቆችን ታናናሾችን ወጣቶችን እርዳ። አባቴ የዘላለም አምላክ ሮካሺላ ፖላ ብዙዎችን ወንጌል ነግሬ ሃሌሉያ እነሱን ወደ መዳን ካመጣው በኋላ የተጣሉ እንዳይሆን ሥጋዬን እየጎሰምኩ አስገዛለሁ እንዳለ ጳውሎስ አባቶይ ጨክነን ራሳችንን አስገዝተን ሃሌሉያ በመንግሥት ያለውን ነገር እንድንወርስ እርዳ። አባቴ ወይ እርዳ። ወገኖቼን እርዳ። እህቶቼን ወንድሞቼን እርዳ። አቤት ከሆነው በላይ ከተሰጠነው በላይ መሰጠት እንድንችል እርዳ። እግዚአብሔር ወይ እንድንተጋ እርዳ። አንቃ አባቴ የዘላለም አምላክ ባለን ነገር በምድራዊ ነገር ላይ እግዚአብሔር ወይ መርካታችን እሱ ላይ እንዳይቆም ነገር ግን የከበረውን የበለጠውን የሰማዩን የዘላለሙን አይተን ለህይወት የሚሆነው ነገር ላይ አይኖቻችንን እንድንከፍት እርዳ። ስምህ ይባረክ። ኢየሱስ ስምህ ለዘላለም ይባረክ። ኢየሱስ ስምህ ይባረክ። እናመሰግንሃለን፣ እናከብርሃለን፣ ከፍ እናረግሃለን። ስምህ ለዘላለም የተባረከ ይሁን። በጌታችን በኢየሱስ ስም ጸለይኩኝ። አሜን። ተባረኩ። Yeah.
ወደ ማርያም ኢየሱስ ክርስቶስ ስለ ጌታ ይስጥልኝ አሜን ወይ ተባረከ አሜን ተባረከ ቁሙና ተሰለፉ እነሱ ሰላሙን ይስጣችሁ አሜን እንደመጣላችሁ ቃል ኖሩ አሜን ትሁታን ሁኑ አሜን የባዎቹ ሁኑ አሜን አጀንዳችሁ የኖሯችሁ አጀንዳ የመንግስቱ ጉዳይ ይሁን ተባረኩ በስመ አብ ወልድ መንፈስ ቅዱስ አንድ አምላክ ስም give him praise hallelujah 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 6 minutes later